ግርሊ ግን ስንት ስኮር ሹቲንግ አያስከው እኔ ምንም አላየሁም ግን ያው አንድ ሁለት ማቃቸው ሞተዋል ምን ስኩል ምን ተማሪዎች ሹቲንግ ስኩል ሹቲንግ ሶ እንዴት ነው ግን ሪሊሽፕ ውስጥ በትገባስ አበሻ ኮሚኒቲ ምናምን ነው የሚሆነው ወይስ ስፓኒሽ ሰዎች ጋር ነው ዴት የምታደርገው ምናምን እኔ በበኩሌ አይ ዶንት ቲንክ ሶ እኔ ብዙም እኔ ካበሻ ውጪ ዴት ማድረግ ማልፈልግም ኢትዮጵያ አምና ስመጣ ራሱ በጣም ወፍሪን ብራውን እሺ እንት ቢያም አስተውቃሪ ፊቴ እንደሌለ ለሞልቱ ምናምን እኔ ራሴ ደነገጥኩ ሶ ምን ጂም ይልክ ምናምን አጠፋው ወይስ ምግብ ቀነስክ ምናምን እንደዚህ እዚህ 6 ወር ቆየሁ ሶ ምንድነው what's your good በእናንተ ፍቅር ስፖንሰር እየተደረገ የሚቀርብላችሁ ሳምንታዊ የቸጉድ ፕሮግራማችን ጊዜና ሰዓቱን ጠብቆ ቅዳሜ ምሽት ወደ እናንተ መድረሱን ቀጥሏል። ከጃኒ ጋር ያበደ ኤፒሶድ ነው የሚኖረን ዛሬ። በጣም ያበደ ኤፒሶድ ነው የሚሆነው። እኛ ራስ ትሪኒንግ ነው ነው በቃ ጃኒ መጥቶ በቃ እሱን አስገብተን ያሳይ። ቴንክ ዩ መጀመሪያ ስለመጣ። እሺ በጣም ነው እኔ ኮራክሽ ተጠራችሁኝ አመሰግናለሁ። እኛ ገና እንዲያመሰግን ጊዜ ስጧ። አፈጠንክ እንግዳ ጣፈ አሶራ አቢን አሶራ አይ ስለ አኮራክሽ ተጠራችሁኝ በጣም አመሰግናለሁ። ያ አንድ ወደ አራት የጀመራችሁ ሰሞን ኤፒሶዳችሁ ከታተል ነበር ከዛ ቢዘንኩና ብዙ ማላይም እንጂ ያ አሪፍ አሪፍ ፖድካስት አራ ከልደ እዲ ምን ኤፒሶድ ባለፈውም እንደዚህ ነው ኤክሳይትድ ይሁንኩት እግዚአብሔር ከናንተ ጋር እየጨላነቁት ማይክ ምናምን ሲያስቸግር አንድ ላይ አጂ ማይክ አስቸገረበት እኔ ብዙር ነው ያየውና ታዲያ አይ ከዛ በኋላ ማይቻሉ የነና ዘዋል ማለት ብዙ አይቻሉ ተሱኑ ማይክ ያ ከባድ ጊዜ ነበር ለኛ በእውነት ያ ውጣ ወረድ የሆነ ጊዜ ነበር ያሳለፈው በቃ ማይክ ስትረስ እኔ እንቅልፍ አስደኝ ነበር በቃ እኔ ራስ በቃ ማንዳን እስቲ እንደዚህ አርጉ ያልኩ ቴክስት አረጋው ነው አንዴ ፖድካስት ልንሰራ በቃ ቤት አዘጋጅተ ምናን ወንበር ምናን ቀለም ቀብተን ምናን ድምጽ ይለን ድምጽ አይሰማም ምናን አሱ በቃ ፖድካስት ደግሞ ድምጽ ካልተሰማ በቃ ማየው ነገር ነው ይከብዳል ትልቁ ችግራችን እሱ ነበር አሁን እና በእናንተ ልንቀርፈው እየሞከር ነው አዎ ይሁን ብዙ አይችልም ሰው ብዙ አይችልም ሰው ባይዚ የሙከራ ነው አሁንም አንተ ድምጽን በጣም ልዘጋብሽ ነው ኦኬ አውራስቲዮ ስልጣውን ነው ይተዋል አላ አውራስቲዮ አይ ያ ለምን ነበር ድምጽን አቀማው እሺ ይቅርታ ብቻ እነዛን ጊዜዎች አልፈን አሁን ዛሬ ያው ጃኒ መጥሽ ከኛ ጋር ደግ ብለናል በአዲሱ ስቱዲዮአችን እንኳን ደህና መጣ መጀመሪያ እንኳን ደህና ቆያችሁ ወደ ኢትዮጵያ ራስ እንኳን ደህና መጣ ኳንደ ምን ያህል ጊዜ ሆነ እዚህ ከመጣ ኢትዮጵያ ከመጣ ወርክ ሁለት ሳምንት ነው ሆነኝ ከመጣው ያ ለዛ ነው የዲያስፖራ አክሰንቱ ይጠፋው አላመረካ ወይል ይኖረው ነበር ምንም ጭራሽ የለኝ ምናም ሊሆን ይችላል አይ ዘሆኑ ሲያወራ ራሱ ግን ጥሩ ነው ነበር እኮ አልቆየም 2017 ነው የሄድኩት ሶ አልቆየም ሶ ረጅም አመት አይባልም 15 ነበርኩ ሲሄድ ሶ ብዙ አይደል ስንት አመት ነው 22 ኦኬ 5 አመት ነገር ስድስት አመት ልክ 15 ተደምሉ ጠፍቶኝ ማለት ነው ወዲያው እንደገባው 16 ያከበርኩ ሶ ያ ኦኬ ሶ እዛ ልክ ወዲያው ውጭ ሀገር እንደልክ ምንድነው ያደረከው እዛው ክላሲን ሮል አደረከው ወይስ እንዴ ሶ ላንዶር ተቀመጥኩኝ ጃንዋሪ ክላስ ፍለጋ ማለት ትምህርት ቤት ምክንያቱም ሁለተኛ ሴሚስተር ላይ ነበር የሄድኩት ሶ ኦሬዲ ሁሉም ጀምሮ ስለነበር ትምህርት ቤት ፍለጋ ምናምን ላንዶር ትንሽ ፈጀብኝ ከዛ ወዲያው ክላስ ጀመርኩኝ 9 ግማሽ ሴሚስተር ማለት ነው ልዩነታቸው እዚህ የመንግስት ነው ይግርነው የተማርኩ እዚህ የግል ላይ ነበርኩ እሺ ልዩነት ይላችሁ አረ ብዙ ነገር አለ ሁሉም ነገር ልዩነት ስንት ስኩል ሹቲንግ አያስከው እኔ ምንም አላየሁም ግን ያው ተናግራለሁ ብዙ ማቃ አንድ ሁለት ማቃቸው ሞተዋል ምን ስኩል ምን ተማሪዎች ሹቲንግ ስኩል ሹቲንግ አላየሁም ምን ያላየሁም አይታል ያለ ብዙ አሜሪካ ደስ የሚለው ዌስት ኮስት ብዙም የለም ኢስት ኮስት ስለሆነ ብዙ ያለው ወደ ቴክሳስ ራፐሮች ነጮች ጋር ያለው ነጮች ናቸው የሚተኩሱ ሰው እኛ ጋር ብዙም የለም ነጮች ናቸው ምን ነጭ ነሽ ብታቀሱ? እና ጥቁር ኪታብ ባያምጣልሽ ጥቁር አይተኩስ ጥቁር ትምህርት ቤት ተማሪ አይተኩስም ትጀምር ጥቁር ትምህርት ቤት አይተኩስ ብቻ አንተ እንዴ የኔ ከዝኖች ውጭ ሀገር የምትማርበት አይ ቲንክ ሁለት ቀን ቀርታታማ አንዱ ቀን ላይ ስኩል ሹቲንግ ነበር ዝም ብለው የሆኑ ሰዎች መጥተው ተማሪዎችን ይገላሉ ነው ተማሪ ነው አሁን ለምሳሌ አንተ እዛ ጋር ቡሊ አርገው አናደው ወር ደሞ በቃ በጣም ሁሌ ቀን በቀን ቡሊ የሚደረግ ልጅ ካለ በቃ በተለይ ነጭ ከሆነ ተብሳ ማታጓን ብራዘር ስድባን እየሞትኩ አጥያባክ እንደኛ ጠንካራ አይደሉ ማነሱ ላይክ የራሳቸው ወይ ይላችሁም ላይክ ዲል የሚያርጉበት ሜንታላቸው ሶ ዩ ኖ ያ ከባሩ
እንደዚህ እኮ መሰደብ ኖርማል እኮ ነው። ካትረክ ጋር ጉይ ሰደው አንድ ሰው ይመጣና ጣጣት ነው በምን የዛገር አይ የዛገር ቡሊ ከብዳል እነሱን ለማናገር በጣም ነው የሚማቱት ምናምን በቃ ህይወትን ነው የሚያስቀዩት እዛ። አንተ ቡሊ አጋጥሞሃል? በጨራሽ ነው ያጋጥሞኛል። ለምን አላጋጠመ? መማርበት ትምህርት ቤት ላይክ 90-95% ስፓኒሽ ናቸው። ከዛ 5% ምናምን ወደ 15 ምናምን ተማሪ ጥቁር ናቸው። ሶ ነጭ አሩ ነው 3 ምናምን ያሉት። እና አሃ ነጮች ናቸው ቡሊ የሚያደርጉት እንዴ? ስፓኒሾቹስ ምናምን? አረ እነሱ ደግሞ ምን መሰለክ እንደኔ ከሌላ ሀገር የመጡ ናቸው። ሶ እነሱም እንግሊዝኛ እንደሚኖ የለመዱም አሉ የለመዱም ያሉ አሉ። ሶ ድብልቅልቅ ያለ ስለሆነ በቃ ያቆታል ሁሉ ነገር። እና ደግሞ ደስ የሚለው አሁን ላይ ቀርቷል የቡሊ ካልቸር ምናምን ሶሻል ሚዲያ ስለመጣ ምናምን ያስቆሙት ነው። ኦኬ ሶ ከዚህ ጀምረን እንሂድ። እንዴት ነው ወደ አሜሪካ ሄድከው ብሎ ሰዎች ጠይቀው ነበር። ኦኬ ያ መጀመሪያ አዳማ ነበር ካል? አህ ተወልጄ ያደኩት አዳማ ነው። ያ እንዴት ነበር ዩር ቻይልድሁድ? እሱንም ነው ራስቲ ያ በጣም አሚን ማንኛውም ልጅ እንዳሳለፈ ነው ያሳለፈው። ደስ የሚል ነበር። አጋጣሚ 09 ነው የምኖረው እኔ ትንሽ። የታዳሞ 09 ባር ሰፈር ነው? አህ 09 ሰፈር ማለት ነው። ከኛ ለከኛ ጠጋ በቃ እንት ነው ጋራ ነው። አሁን ልክ ናዝሬት ሲገባ ጋራ ምናምን አልፈታት ትሄዳለ። እኛ አደባባይ ጋር ያለ ነው ሶ ጋራ አለ በቃ ሁሌ ጋራ እየወጣ ምናምን በቃ አሪፍ ላይፍ ነው ያሳለፍ። ደስ የሚል ቀይ የልጆች እየረበሽን የሰው ብር እየመጣ ምናምን እንደዛ ነው። በቃ ልክ ኖርማል የረበሽ ቀይ ነው ኖርማል። አንኳክት ሩጣል ምናምን ብር ምናምን ያ ያላረግ ነው የለም በቃ የለም። ናይስ ቢይ ምናምን አለ እቺ ቢይ ፒቲ የቁርኪ ልጣጭ ቀበቶስ ሰርታቻ በቁርኪ ልጣጭ ቀበቶ በቁርኪ ልጣጭ ቀበቶ ስራን ቀበቶ ነው ተወራው አይደል? እኔ ስለኛ በቁርኪ ናረጅ ነው ታቃናው ምናምን ካልኩ ናረጅ እንጂ እኔ ስለ የቁርኪ ልጣጭ አረ ቀበቶ ምናነ ወሰን ቀፍጥፎ ነገር ነው ማን ያልገባ ምንድነው ቀበቶ? የቁርኪ ልጣጭ ነው እንዴ? ኦ ልጣጭ ወይ በስተው ማሉን ነገር ከዛ ይሄ ኦ ገመድ ነገር በገመድ በቁርኪዎች እኔ በላስቲክ ነው አኛ ምናቀው በላስቲክ አይደል ገመድ መዝለያ መሰረው የጅ ላስቲክ እነሱ ገመድ መዝለያ አይደለም እኮ የሚሰሩት። ይሄ ኮርኪው እንደዚህ ጥፍጥፍ ማያረጉትና ዋንጫ ምናምን አንድ ቢሰራው ዘ አይደለም አይደለም ዋንጫ ይሄልማ ኖ ኖ ኖ ኮርኪውን አይደለም የኮርኪው ልጣጭ ኮርኪዋ ውስጥ የሆነች ምትላቀ አላ ነጭ አልኩ ልጣጭ እሷ ወጣ የሆነ ማህሏ ተበስታ ምናምን እንደዚህ እንደዚህ እየገባ ቀበቱ ይወጣል ጽድት ያለ ቀበቱ ብራዘር አዲስ አላለብኝም ግን እኛ ብዙም እንትን አላለም እኔ አላስተውሰው ስለቆየነው አታስተውሶ ነገር ቆይቷል እንተክዛ ቢላ ስለቆየን ይገርማል። እና አሪፍ ላይፍ አሳልፈናል ደስ ይላል። እና በቃ ምንም አይ አሁን ምን አይነት ዲፈረንስ አለው ቻይልድሁድ አዳማ እና አዲስ አበባ ላይ ምናምን ብለው ሰዎች ስለጠየቁ ማለት ይሄን ያህል ሲግኒፊካንት የሆነ አው ከዚህ አዲስ አበባ እና ናዝሬት ነው አዎ አዲስ አበባ እና ናዝሬት ያለው ሌላ ዲፍረንስ ነው እሱ እንዴት ያቀዋል አዲስ አበባ ነው ወራታ ቃለ አያል አልኖርኩም እኔ ጀስ ማዘር ሃያቲ ግሮሰሪ ስለነበራት ሁሌ ሱፐርማርኬት ውስኪ ምናምን እንትን ለማለት በቃ እንደዚህ እንትኖችን ሁሌ አዲ ቦራንዲ መጣ ነበር አዲስ አበባ። ኦኬ ሶ አያዋለው ምናምን እንጂ አራን ነው አላየሁትም ነው ለማናገር። ኦኬ ከዛ በኋላ 15 አመት ክሌ ሄድክ? አዎ 15 አመት ክሌ ጨርስ አካባቢ ላይ ሄድኩኝ 2017 ጃንዋሪ ላይ ምናምን ሄድኩ። በቃ አሚን እነሱን ለማናገር የነበረው ፊሊንግ ደስ ይላል። ላይክ ስኮት አድረስ አላመንኩም ሲጀመር ልክ ፕሪንስ ሲገባ ነው በቃ የተሰማኝ በቃ ለወጣ ነው በቃ ላይክ ለጓደኞች ተናግረ ነበር ምናምን ሳይ ነገርም ይደብቃል። አዎ እንዲሳካ እኔ በዛ ስለማምን አልተናጨራሻ እንዳልተናገርኩ ያንድ ጓደኛ ነበር እንግዲህ ለፈልፈዋል ነው ማለት በቃ ይላል ይሄን ያለው ገራ እኛ ስንተኛ ክፍል ላይ 9ኛ ክፍል ላይ ያለና 10ኛ ክፍል ላይ ይሄዳለው ምናምን እያለ 11 እያለ 12 ላይ ይሄዳለው እያለ አልሄደም ነበር ለተወሰነ ጊዜ። ከዛ አንድ ሁለት ዓመት በኮሌጅ ምክንያት ባንገናኝና ባያወራ ሄደ ተሳክቶለት። ያ አሚን ወደፊት ፕላንህን አትናገሪ ነው ሰይጣን ይሰማዋል ነገር ይባላልና አይ አይ ፒስ ነው ባይዙ። አሁን ስለዚህ አንተ እንትን መሄዱን ትፈልገው ነበር? እንዴት ነው የሄደው ሲሉ ሰዎችም ዘ ፕሮሰስ መሰለኝ ማወቅ ይፈልጉ። ያ ገብቶኛል። ያ አሚን ምንድን ነበር? አዎ እናት ይዛት ኖራለች እዛ ስለምትኖር በፋሚሊ ነው የሄድኩት። እና ይሄ ከባድ ነው እንዴ ልጅ አረ መሄድ ግዴታ? ቀላል ነው ቀላል ነው ስለ ላይክ ምሷ ማሪፍ እድሜ ነበር ስጠብቅ የነበረችው ትንሽ አቤል እነዚህ ውቀቶች መኖሩ አይገርም እንግዲህ ታዲያ እንዴ ነው የሚሰራው? እና ያ በቃ 15 አመት ላይ ምናምን ሄድኩኝ። ያ ፕሮሰሱ እንዳልኳችሁ ነው በማዘር ነው ሄድኩት። ሌላ ምንም እንትን ያለው ነገር የለም።
ከዛ ዛ ስድርስ ወደ አንዶር ምናን ተበከና አዲስ ስኩል አንዶር እቤት ተቀመጥኩ አክቹሊ ዊንተር ጃንዋሪ ዊንተር ነው እንደዛ ነገር ነበር በጣም ይዘንብ ነበር በቃ ከቤትም አልወጣሁም ምንም አላልኩም ይዘንብ ነበር ቁጭ አልኩ ከዛ ወዲያው ነው ክላስ የገባሁት ትምህርት ቤት ማለት ኦኬ የዛኔ ምን ይሄድ ኤሌኑ ይሄድ ከወይስ አዎ ቀጥታ ኤሌኑ ይልኩት በቃ ዛው ነው የኖርኩት ኤሌኑ ይልኩት በጣም ያበደ ነው እና ላይክ አይ ቲንክ ሞር የናዝሬት ልጅ መሆን ይሁን አላቅም እንደመጣው ላይክ አሁን ምን መሰለ የአሜሪካ ኑሮ ቤተሰብ ቤት አይቀመጥም ሁሌ ሰውን እንደመጣው በቃ እነሱ ስራ ላይ ናቸው ሰውን በጣም ይከባር ነው ላንተ ታይም ለመስጠት ምናምን ማለት ነው እዛ ሶ ራሴን ነው በቃ ቀጥታ ስኬትቦርድ ግዢልኝ አልኳት ማዘርን ሄድፎን ገዛው በቃ ከተማውን እየዞርኩት ነበር በጣም ኢንትረስቲንግ ነው ስኬትቦርድ እዚህም ያለ ነበር እንትን አልነበረኝም እዚህ አልነበረኝም ጀስ ቀጥታ አልችልም ነበር ቀጥታ አልችልም በጣም ይገርም ላይክ ወደ ስንት ማይል መሰለ ሄድኩትኝ 4 ማይል ምናምን ቀጥታ ይጃለው ቀስ አላቀም ስልክ አልነበረኝም ዝም ቢቀጥታ ይጂ ይላልው እመለሳለሁ ይ በጣም ላይክ እቤት ከመቀመጥ ላይክ ከመጥላቴ አው በቃ ናይስ ከዛው አላ ለጠፋ ነው አይከብዳል እዛ ለመጥፋት እና በቃ ያነበብኩ ስትሪት ሳይኖችን ሄድኩኝ ከዛ ሃሊውድ የሆነ ግዜ ደርሺ ስመጣ ለመጀመሪያ ግዜ ሃሊውድ ደርሺ ስመጣ ማለት ሃሊውድ ሰፈሩ ማለት ነው የት ነው ምኖረው እንዴ እና ወደ አራት በቃ በስኬትቦርድ ቀጥታ ሄጄ እዛው ሃሊውድ ሄድኩ ምክንያቱም አስበው አሁን ቤተሰብ ሰዓት የላቸውም ማዘር ደግሞ እህቴን እንደመወለዷ ነበር እና በጣም ማጨናነቅ አልፈለኩም ቤት በቃ ለምን እንደዚህ አትወስዱኝ ምናምን ከዛ እኔ በቃ ገዙልኝ ሄድኩኝ ሃሊውድ ለመጀመሪያ ጊዜ የነበረኝ ኤክስፒሪየንስ በጣም ደስ ይል ነበር ብዙ ጊዜ ላይክ እኛ ሃሊውድ ስንል ያው እንደምታቆነው ላይክ አርቲስቶች ምናምን መታየ መስል ግን እንደዛ አይደለም ላይክ ሞር ሃሊውድ የሚባለው ላይክ በቃ ሁሉም የየራሱን ካልቸር ይመጣና ስትሪት ዳንሶች አሉ እዛ ላይ በቃ እየከፈልክ የምታደርጉ ነገር ሰዓሊዎች አሉ ብዙ ነገር ያለበት ቦታ ነው መንገድ ላይ ምናምን ጊታር እየመቱ የሚዘፍኑ ሰዎች አሉ። እሱ በል ስትሪት በቃ በሸክላ ራሱ እንትን ስዕል የሚስሉ ካሉ ቁጭ ብለ ምናምን በቃ ብዙ ታለንትድ የሆኑ ሰዎች እዛ ስራ በቃ ስራቸው አስባለ ይሄን ነገር ጊታር እየመታ ምናምን መጠየቅ ኢትዮጵያ ውስጥ ጀመረ የእንትና ልጅ እኮ ለማኛል ለምን ጀመረ ቆራ እሺ ስቱዲዮዎች ምናምን አሉ እዛ ግን እንደሚባሉ ፊልም ስቱዲዮዎች ምናምን አሉ ወይስ በቃ እንደ ስም ብቻ ነው የሚጠቀሙት በቃ አሁን ምን መሰለ ሞር ፎከስ አላረኩም እሱ ላይ አሁን ስመለስም ሞር ፎከስ አረጋሉ ዩኒቨርሳል ስቱዲዮዎች ምናምን አሁን ከፍለ ገብተ ላይክ ኦልሞስት ኢቭን ላይቭ አክሽን ራስ ማየት ይችላል ላይክ ፕሌን ሲወረወር ሲፈነዳ ምናምን ያለውን ነገር እንዳለ ማየት ይችላል የምር ያው ሆስት ሲዘሉ ምናምን ስለ ለሰው ለተመልካች ማለት ወደ ተመልካች ነው የሚያርጉት ወይስ ሌላ ፊልም እየተቀረጸ ኖ ለተመልካች ላይ ብዙ አለ ኢኮኖሚ ላይ አውሮፕላን እዛ አውሮፕላን ሳይሆን ጀስ በዛ አክሽን ምናምን አለና ዩኒቨርሳል በጣም ትልቅ ነው እስካሁን እዛ አልገባሁም ቪዲዮዎች ምናምን አይዩት በጣም ብዙ ጓደኞች ይገብቷል እስካሁን እዛው ይደባደባሉ አክሽን ሲናል አዎ እዛ አክሽን ሲናል እዛው ቦምብ ይፈነዳል ጋር አይ ነው እንዳይቷላ ያ እና በጣም ብዙ ነገር አለ እዛ ስቱዲዮዎች አሉ ዋርነር ብሮስ ምናምን ብዙ ናቸው ሱፐርማን አሉ እንትን እንዴት ነው ታዲያ ፌመሶች ሰዎች የማይታዩት ምናል ማለት እዛ ከሆነ ፊልም የሚሰራው ምናል ምን መሰለህ አሁን ይታያሉ እኮ አይታዩም አይደለም ግን ኤሊ በጣም ትልቅ ነው ስለ እንዴ ላስረዳ ኤሊ ማለት ከአዲስ አበባ ነው ኤሊ እንዴ አዲስ አበባ ምንድን ነው ኤሊ በጣም ሰፊ እንዴ እኔ አሁን እሺ አሁን ኤሊ ነገር ከዳንስ ቦታ ለመሄድ አንድ ሰዓት ከምናምን ይፈጅብኛል በባስ ነው ብለህ አንድ ሰዓት ተኩል ምናምን ይፈጅብኛል ይሄ ስልክ አስፓልት ተጨናንቆ ምናምን ሳይሆን አይደለም ግማሽ ተጨናንቆ ግማሽ ክፍት ሆኖ ማለት እና ሰፊ በጣም ሰፊ ነው ስንት ኪሎ ሜትር ከአንድ ጫፍ እስከ አንድ ጫፍ ወይስ ማይል ነው በማይል ነው እንጃ በጣም ብዙ ነው ሲጀመር ካሊፎርኒያ ሲጀመር በጣም ብዙ ነው እንዴ እኔ እኮ አሜሪካ በጣም እንጠል የምታክል ሀገር ነው መስለኝ አተረፍ እንዴ ከኛ ዲሲ የሰባት ሰዓት ፍላይት ምናን አለ ከኛ ዲሲ እኮ ከኛ ከኤሊ ዲሲ 7 ሰዓት ነው 6 ሰዓት ነው ፍላይት ሀገር ውስጥ ፍላይት 7 ሰዓት አለ ከዚህ ሩቅ ትገባል በጣም ሰፊ ሀገር ነች እና ያ እንደነገርኳችሁ ነው እንደመጣው በቃ ያልኩበት ቦታ የለም ዞር ዞር አልኩኝ በዛው አጋጣሚ ለመጀመሪያ ጊዜ እንደውም አላወራሁትም ለመጀመሪያ ጊዜ ማት የሚባል ዳንስ ኮሪዮግራፈር አለና በጣም መከታተል የነበረ ነው እዚህ ያለው ዩቲዩብ ላይ ድሮ እንትን የጀስቲን ቢበርን ዘፈን ምናምን አሁን ጨፍሩ ሰዎች ምናምን ከነሱ ጋር አይቼው እና በቃ እኔም እንዳንተው ነኝ እዚህ ያለው በጣም መከታተላቸው የነበሩ ዳንሰኞች ነበሩና የሆነ ጊዜ ማዘርን እስቲ ብርስጪ ምናምን ብያት
15 ዶላር ተቀበልኩኝ። ዝም ብዬ በቃ ሄድኩኝ በባስ። ከዛ ለመጀመሪያ ጊዜ ዳንስ ክላስ ወሰድኩ ማለት ነው። ይሄ ማለት መች መሰለ ፌብራሪ ምናምን ላይ። በስንት ዶላር ነው ወሰድከው ዳንስ ክላስ? 15 መሰለኝ። በቀን በሰዓት በሰዓት 15 ዶላር? አዴ ሶዬ ገንዘብ እየሰራ ነው። ስንት ብር ነው? ስንት ብር ማለት ነው? ይሄ አክቹሊ እሱ ክላስ አልነበረም። እሱ ላይክ እሱ እንደውም እሱ ክላሶች አንዳንዴ ይወደዳል ማለት ነው። ስንት ብር ማለት ነው? ማለት 15 ዶላር $15. እንትን እኮ ዳንሱ ነው ላይክ ላይክ ቀጥታ ይጂ ስላል እንዴት እንደሆነ እንዴት እንደማስረዳ ገራገብ ስለገባይ ነው እንጂ ለመጀመሪያ ጊዜ ዳንስ ጋር በጣም የተለየ ስሜት ነው የነበረኝ። ምክንያቱም እዚህ ሀገር ሆነ ላይክ በጣም ሁሉ የምታያቸው የነበሩ ዳንሰኞች የምታያቸው የነበሩ ቦታ ላይ እዛ ላይ ስትገኝ የነበረው ፊሊንግ በጣም ይለያል። እና በቃ አንቀን ሄድኩ ሰራው ተመለስኩ። ግን ማተን አላገኘሁትም ነበር ምክንያቱም እሱ የራሱ ስኬጁል አለው የራሱ ቦታ አለው የሚያሰራበት። እና የሆነ ጊዜ ቼክ አረኩት እና በጣም ረጅም ነው አረሩቅ ነው አትሄደውም በመኪና ካልሆነ ተባለ። ያን ቀን ደግሞ ስራ አይሄዱም ነበር ቤት። ከዛ ወሰዱኝ። ከዛ የማት የጄሰን ድሩሎ ዘፈን እያሰራበት ነበረ ስዋላላ የሚለውን ዘፈን። ከዛ ገባሁ እዛ ማለት የመጀመሪያ ጊዜ ነው። በጣም ደስ ይል ነበር። ከዛ በኋላ በቃ በሳምንት ሁለት ምናምን ሰራ ነበር ዳንስ። እዚህ ያለም ዳንስ ትሰራ ነበረ? ያ ሰራ ነበረ። እንዴት ነው ማለት እዚህ ያለ ላይክ ኦርጋናይዜሽን ውስጥ ምናምን ነበር ወይስ ራስህ ነበርክ? እዚህ ላይክ ያው አጋጣሚ ማዘር ከውጭ መጣችና ላይክ በጣም ዳንስ እንደምወድ ታውቃለች። ከዛ እስቲ መቼ ነው የታወቀው ዳንስ እንደምትወዳት? መቼ ነው አንተ ስለ ከልጅነቴም ጀምሮ ቤት ደንሳለሁ። በቃ የሆነ ዘፈን ሲከፈት ምናምን በጣም ስለምወድ ዘፈን በቃ እስከስታም ትላለህ ምን ትላለህ ቤተሰብ ፕሮግራም ሲኖር የሚጨፍረው ልጅ አህ በጣም እና ጨፈና እና ወላ እየጨፈርኩ ብር እየሰበሰብኩ በቃ እገዛለሁ ቃዎች ነው። እና ልክ የሆነ ሰዓት ላይ መኮቢል የሚባል ትምህርት ቤት ነበር ማረው ሶ እንትን ነበራቸው በጣም ላይክ እኔን የረዳኝም እሱ ትምህርት ቤት ነው። ምክንያቱም ያሌለ ኮርስ የለም ላይክ ሁሌ አርባ አርብ ከሰዓት እንትኖች ነበሩ ምንድን ነው አክቲቪቲዎች ነገር ነበሩ ሶ ስፖርት የሚወደው ስፖርት ኳስ ዳንስ ፒያኖ የሚጫወቱት ምናምን እንደዛ ነበርና አጋጣሚ ዳንስ ወድ ነበር የባህላዊ ዳንስ ገባው። ከዛ እዛም ያሉ ሰው ልጎበዝ ነው ጎበዝ ነው ጎበዝ ነው ያሉኝ። ከዛ የሆነ ሰዓት ላይ ማዘር ስትመጣ መጀመር ፈልጋለሁ ምናምን ስላት እሺ ፈልግ አሪፍ ቦታ አለችኝ አገኘው። ከዛ ወጣ ስላት አዎ አዳማ ነበረ እዛ መስራት ጀመርኩ። በቃ ምንድን ነበር ዳንስ ስቱዲዮ ነበር እዛ በቃ ዳንስ ላይክ ተማሪዎች አሉ እና አስተማሪ አለ በቃ እንደ ትማራለህ ማለት ነው። አንተ አይገርም ቤተሰቦቹ እየሰሙት ነበር ከድሮ ጀምሮ ያ ከድሮ ጀምሮ ያ ያው ትንሽ ፈርታ ነበር ወደ ትምርቱን ላይክ የልጅ ዳንስ ጀምሩ በኋላ ፈርታ ነበር። ግን እንዴ ነበርሽ ትምርት ላይ ታሪ? እኔ ብዙ ማረለ ናቅ ግልጽ ግልጽ ማለት ነው። አረ እኔ ትምርት ለኔ አይደለም ያው እንትን ነው ላይክ እንትን ነው ላይክ ኢንተረስትድ ካልሆንኩ ትንሽ ከብደኛል እኔ ኤፈርት ለማሳየት ምናምንና በቃ ብዙ ማረለ። ግን አሁን ሳይበር ሴኩሪቲ እየተማርክ ነው? አዎ ጎግል ኮርስ ጀመርኩኝ ወሰድኩት እሱን። ከዛ ደግሞ በቃ ይሆን አለ አይደለ ትንሽ የሆነ ነገር ምልስቲ ልጀምራ ሊዮስት የሚል ነገር ስሜት ውስጥ ስለነበረ እቺን ልጨርሱ ሳይበር ሴኩሪቲ አሁን ጀምራለሁ ጀምራለሁ በለው በቃ ያ። አሁን ሰዎች ለጠይቁኝ ነው ኢትዮጵያ ውስጥ ያለ አንድ ሰው ሳይበር ሴኩሪቲ ልማር ቢል ይችላል? እዚሁ ሆኖ ትማር አለ እኮ አሁን ለምሳሌ ዩዲሚ ላይ ምናምን ኮርሶች አሉ ገስተህ ኦር ደግሞ ፍሪ ሲሆን ተጠብቀ ትማር አለ። ግን ችግሩ ምንድነው ላይክ ዲግሪውን ለማግኘት ምናምን ግዴታ እዛው ስቴቱስ መሆን አለብህ የሚሉ ትምህርቶች አሉ። እኔ ያለሁበት አሁን እዛው ስቴቱስ መሆን አለብህ። ስለዚህ አሜሪካ መሆን አለባቸው? እዛ ሆነ መማር አለብህ ዲግሪውንም እንዲሰጡ ማለት ነው። ይሄ እንትን የምትለው ሞር ሪሰርች ስታደርግ ነው። አሁን እኔ እዚህ ሆኜ ሳይበር ሴኩሪቲ ልማር ብል የሆነ በቃ ሪሰርች ነው ማድረገው የቻልኩትን ያክል ሪሰርች ነው ማድረገው ሪሰርች ባረክ ቁጥር ይቀልሃል ማለት ነው። አሁን ምን አለችኝ በቃ አንድ ልጅ ነች በቃ እኔ ሳይበር ሴኩሪቲ መማር ፈለኩኝ ምንድነው ማደርገው ምናምን አለች። በሱ ስለሱ በደንብ ጠይቅልኝ ያ በጣም መማር ፈልጋለሁ ሳይበር ሴኩሪቲ ያ እዚሁ አዲስ አበባ ያለች እነቱ ለማግ እዚሁ ስልህ ለኖሌጅ ከሆነ ኦፍ ኮርስ በጣም ብዙ አይነት ኮርሶች አሉ ኦንላይን ላይ ፍሪ ሆኑ ማለት በጣም ብዙ አይነት ኮርሶች ግን
ዝም ብለ ኮርስን ወስደ ደሞ ወይ ሰርቲፊኬት ወይ እንኳን ዲግሪ እንኳን ካላገኘ በትንሽ ስራ ለማግኘት የሚከብዳል ያ እና እዚ ባለው ነገር እንትን ብትል አሪፍ ነው ቢያስባሉ ጀስ ዩ ኖ ያው ዲስአድቫንቴጅ አለው ነው ማሞከር ሶ ቆይ መቼ ነው የ የሚኪ ጎንደርኛ እንትን ላይ የዘለሽ የሚኪ ጎንደርኛ 2015 ነው 14 ላይ ስንት አመት ነበር ይዛ አሮን ነው ኢትዮጵያ ከሜዳው ሶ 10 አይ ቲንክ ያ ያ እሱ አመት ላይ አይደለም የሄድኩት 14 ነበር ሶ 2014 ብሎ ለዛ ነገር በጣም አመት ምረቶች ተጠቀማለሁ አሪፍ አይገርምም እኔ አሁን በቃ በአመት ምረት እንትኖችን አላለ 2014 ምን አለላ አልችልም ነው የሆነ ነገር ልጅ ተፈጠረ 8 ያክፍል ምን አላለም ትሉ 7 ያክፍል ምን ስናረጅ ታሪክ ምን አመናገር ተማማ በክፍል በክፍል እኔ አላቀ ታሪክ መናገር አንችልም ስናረጅ ስለዚህ በጣም ፕላን ታረጋለ ማለት ነው አመቶች ምናም ማለት ዛሬ ቀኑ ምንድነው አያ አትላንቲና ነው የተከፈለኝ አርለው እት አትላንቲና ስለተከፈለኝ 22 መሰለኝ ዛሬ 22 23 ስለተከፈለኝ ዩቲዩብ 22 ነው ልክነ ባንድ ነው የሚከፈለው ለይ ስለዚህ ስንት ተከፈለ አትላንቲና አርናገር እይ ነገር ለምንድን ነው ቆይ መናገር የማይቻለው ይላያላ ለምንድን ነው ኢንስፓየር ማሚ ቋሚ ስራ አለ ማሁን እኮ ምን መሰለ ዛሬ ይጥሩን ብነግርህ ከዛ ደሙ ነገርም ጭራሽ ከሱ የባስ ይወረደ ይሁንና እንትን ይላል ስለዚህ ላይክ ለጀማሪም ሰው ጀስት ጀምረ የራስን መንገድ ተከተል እሺ ዘ ሃይስት ስንት ተከፍለ ያቃል ዩቲዩብ እሱን እንዴት እናገራለን አንተ ነገር ያለው የሆነ ቲክቶክ ቻናል እንትኖችን ኢስቲሜት የሚያደርግ ነው ምንድነው ያ ዩቲዩበሮች እንደሚሰራው ስንት እንደሚሰራ ማለት ነው ከዛ የሆነ ቀን የኔ ምን አናል እንዴ የኔ ስንት ነው የሚሰራው ከዛ 100,000 ብር በየወሩ ይሰራል ማለት ነው። ረማጅራት እንደተሰጠኝ ነው ሰራ። አዎ ታው አስደንጋጭ ብር ነው ይተረሱ። 120 ወይ 80 እንደዛ አይነት እንትና አይተው ዩቲዩብ ላይ ስከስንት የሚሰራ ይመስላችኋል እናንተ? እንዴት ዩቲዩብ ላይ መምሰል ማለትኛ ይገባሽ? በመምሰል ደረጃማ አይደለም እኛ እናጋለን ግን አሁን እኛ ቪዲዮውን አይተው አሳምነው አዎ ያ ማን ቤተሰቦች ምናን አይተው አጉቴ ነን ያጣ አንተ አሪፍ ትሰራለህ አሉ። እኔ ራሱ ቤት እንደዛ አሉኝ። በእናትህ ቤት አይተውት እሱን ብድር አልጠይቅም አበድረ ምናምን አበድረኝ ምን ለዚህ ትንሽ የቢዝነስ ልጀምር ምናምን ትባራሱ በልበላሉሽ ጂሩ ገቡ እኔ መቶ ይዣል ሰራም ግን የሚገርመው እንደዚህም ሆኖ ማለት ላይክ ኢትዮጵያ ውስጥ እየኖርም እንኳን እሺ አሪፍ ነው አይጎዳም የምታገኘው ብር ምክንያቱም ጉዳም አይደለም በቃ ፌር ነው። አይ አይደለም አሁን አንተ እንትን አሜሪካ ውስጥ ያሉ ዩቲዩበሮች አሉ አይደል? ዩቲዩበሮች አሉ አይደል? አሜሪካ ውስጥ በጣም ብዙ ዩቲዩበሮች ናቸው ያሉት አይደል? በቃ ላይክ በጣም ብዙ ኦዲየንሳቸው ማን ነው እስክትል ድረሱላ በጣም ብዙ እንትን አለ። ከዛ እነሱ ግን አሁን በጣም ብዙ ብር ሚክ ያደረጉ ነው በቃ በጣም ክሬዚ እና እንትን ነው በጣም ጸደይ መኪና ነው የሚነዱት ምና ምንድነው እኮ እሱ ልዩነት እንዴ? እኔ ያው እኛ just ምን መሰለ ካሁን ኢትዮጵያ ውስጥ ላይክ እንትን ቢ ዩ ኖ ማስተዋቂያ ምናም ስለሌለ በሚለው ነው በጣም እንቆዳው ለዛም ነው ብዙ ዩቲዩበሮችም ያሌሉት የሌሉት እዚህ ሀገርም ለዛም ማስተዋቂያ ስለሌለ ነው ምክንያቱም አሁን ያካሌለ ገንዘብ የለም። ያ እኛ ራሷን እየሰራን ያለ ነው ውጪ በሚኖረው ነው ሞር እየሰራን ያለ ነው ውጪ በሚኖረው ሀበሻ ሶ ሞር እኔ መሰራቸው ቪዲዮዎች ሞር ትንሽ ለውጪ ላለውም ሰው አረጋለሁ አንዳንዴ ሶ ሞር ብሩም ከፍ እንዲል ማለት ነው ሶ ያ እንደዛ ነው ማለት እና የሚኪ ወንደርኛ ክሊፕ ጋር ስንመጣ እና ያ የመጀመሪያ ነበር ክሊፕ አዎ የመጀመሪያ ነበር ያ የመጀመሪያ ተከፍሏል መሰለኝ እኔ ረስቼው ሚካስን ከፈለች አይ ከፍሏል እኔ ረስቼዋለሁ ግን ተከፍሏል አዎ ለማን ነው ብሬተቶ ላንተ ነው ወይስ ለቤት ሰምናል ኮች ለኮች ነው የሚሰጠው ኮቹ ለኛ ይሰጠናል ኮች ማለት አሰልጣኛችሁ ዳንስ አሰልጣኛችሁ አሃ የዛን የገባህበት ዳንስ ትምህርት ቤት አይ ዳንስ ትምህርት ቤት ማለት እሱ ነው በቃ ያሰራን የነበረው በቃ ክሊፑን ሰራ ነው አጋጣሚ ያው ሳሞኑን ነው ሜንሽን ያደረኩት እምነቱን ለመናገር አውቄ ነው ሜንሽን ያደረኩት ሰው ቼክ እንዳታረጉ ስትል ቼክ ያደርጋል አውቁ ጃኒ ለምን እሱ ፓርት አላወጣውም እያሉ ነበረ ግን አሁን አይ ቲንክ ይሁን አንዱ ራንደም ቲክቶክ ፖስት አድርጎት እኔ ፈልጌ አጥቻለሁ ወይዚ የትኛው ዘፈን ነው ማለት ሼም ይዞ ነው ፈልጌ አጥቻለሁ ሰው ይጻፈልኝ ኢቭን እያየ ራሱ አሁን ቲክቶክ ላይ አንዱ ፖስተቱ እና ወደ ባንድ ቀሱ 190 ምናምን ሽታየ ቲክቶክ ላይ ይሄ ያንተ ከድሮ ጀምሮ ቢፎር ና አፍተራ እንደዛ ያለ ጃኒ ነው ጥጪ ሆነ ምናምን እሱ ጥጪ ሆነ የመጀመሪያው የሚኪ ጎ ሚኪ ክሊፕ እስቲ እግዚአብሔር በጣም ጥጪ ነበርክ በስማ እውነት እናውራ ከተባለ ኢቭን ከኮሮና በፊት ራሱ ብታይ ትንሽ በጣም ልዩነት አለ ምክንያቱም ኮሮና ላይ በጣም ምንድን መሰለ ኡበር ሰራውና ትንሽ ብር ጀኔ ነበር ሶ ምንድን ያደረኩት ካሜራ ገዛው ፒሲ ገዛው ቤት ተቀመጥኩ ከዛ በኋላ በቃ ምግብ ቤት አልበላም
ኤቭሪ ዴይ ያዘስኩ ነበር ባለው ሶ እርግጠኛ ነኝ ከ2020 በፊት የነበረን ቁመት ናውን ከ2020 በኋላ ቦሎታ አመት ሲነበር በጣም ኦቨር እንትን ብያለሁ እንዴ ታሮፈርኩ ታዲያ እንደዛ የበላከው ነው ወፍሬ ነበር ታም የዩኒቲ ያፍሬ ነበር ኢቭን ኢትዮጵያ አምና ስመጣ ራሱ በጣም ወፍሬ ነበር አሁን እንትን ብየን አስተውቃለሁ ፊቴ እንደሌለ ሞልቶ ምናምን እኔ ራሴ ደነገጥኩ ሶ ምን ጂም ይልክ ምናምን አጠፋው ወይስ ምግብ ቀነስክ ምናምን ምንድነው እዚህ 6 ወር ቆየው ሶ ምንድነው አይ በጥሩ ወይ ለመጣለ ነው ለመጣላቸው ነው ለምን ደዛ እንዳልኩ ገባ ለምን ደዛ እንዳልኩ አሁን እኮ ቢታገስ ይገባቸዋል ታገስ ሲስተር ቆየ አይ ግን ለመጣለ እኮ ነው አሁን በጥሩ ያረጋለ ነው ምክንያቱም እዚ ጃንክ ፉድ የለም ጃንክ ፉድ አይደለም ምግብ አይደለም እዚ ችግር ነው ሸነፈር ነው ሸነፈር ነው ረሃብ ነው አቤት አለ እዚ 6 ወር እንዳለ ቤት ውስጥ አልበለውም ነው ለምናገር ወጪ ነው ሰበላይ ነበረው ግን እንጀራ ስለሆነ የበላይ ነበረው ኢቭን በርገሮቹ ራሱ ጀስ ይሻላሉ ከዛ እዛ ኦቨር ጃንክ ፉድ ነው በጣም ሃይ ካሎሪ የሆነ ምግብ ስለነበረ መጥፎ ነው እንደሱ እኔ ግራም ይገባኝ ነገር ምን መሰለ ያው መጥፎ ነው የእንትና በጣም ካሎሪው ብዙ ነው ምናምን ምናምን ምክንያቱም ምን መሰለ ካሁን በጣም ከ2000 በላይ አስከብተ ምንም ካላጠፋው ማተንቀሳቀስ ምክንያቱም ኮሮና ላይ እንደዛ ነው የተፈጠረው ካሎሪ በጣም ይመጣል እዛ ቁጭ ይያሉ በቃ ኢትዮጵያ ውስጥ አሁን በጣም ብዙ ሰው ብዙ መንገድ በእግሩ ይሄዳል የአምስት ብር ያስር ብር መንገድ ምናምን በእግር ይሄዳል ኖርማል ነው ፀሐይ ከላይ ደበድባል ብዙ ይደበድብ ነገር አለ ማጅራት ነው ይደበድባል ፖሊስ ይደበድባልና በጣም ብዙ ይደበድብ ነገር ስላለ አትሊስት ምግባችን ካሎሪ ቢኖረው ብዬ እመኛለሁ አይ እንኳን አልኖረው እባክህ እንዴ አንተ በዚህ እንትን አንተ ዝም በል ይሁን በዚህ ካሎሪ ማስቆጠር ስለሆነ አንተ ዝም በል አንተ ነህ በስማም በጣም የሆነ ሆነ ግዜ ውስጥ ማለት ነው ወፈርኩ ነው ማለት አውራስ ራስ በቃ ይጨንቃል ቲም ነው ነው ማለት በተለይ የምግብ ዲሊቨሪ ምናን ከተጀመረ በኋላ አዟል ነው እሱ ኮ ነው መልኩ እሱ ኮ ነው ያበላሽኝ ነው ራስ everyday በጣም crazy ምግብ ነው የምበላው ራስ ላይክ $20 $15 ማጠፋው ላይክ አንድ ምግብ ላይ ዝም ብዬ ማለት ነው አይ ቲንክ በዶላር ሲቀየር ነው የማጠፋው ስንት ዶላር መሰለ ይሆን $3 መሰለ ምንም በዶላር ቢቀየር አንተ ነህ ባዝ ማለት ምንም የሚቀየር አመስሎነት ሊኖርኛ ማን ያዟል ብለኝ ይወሳ ሳዝ ጃኒ ምግቦች ላይ ኤክስፐሪመንት አርጋል አሁን ላይ እንደውም በቃ ላይክ በጣም እዛ ሰው ለምዶን አላቀም በርገር ስበላጣም ማየት ይወዳል እዚ ጃኒ አረበስ ማለት በርገር ስትበላ ታስቀናል ለምናው ይሉኛል እና በቃ በዛ ምክንያት ኤቭሪ ታይም በርገር ስበላ ምናምን ያሪፍ ነው ያርል ማለት ሲጀምር በቃ ሰው ሁሉ you know ايه ጃኒ በርገር ቤት አሪፍ ነው እንዴ ምናምን ሂድ ይሉኛል ሶ በዛ ምክንያት እንደቀል እንትን አልኩ በርገር ኪንግ በርገር እንዴት ነበር የኢትዮጵያው እንትን ነው ስለ እንደጠበቅኩት ይሆነልኝ ስለ ሃይ ኤክስፔክቴሽን አለበረኝም ጭራሽ ምክንያቱም አሁንም በድጋሚ እርግጠኛ አይደለሁም ፍሮዝን ምግብ ቆንም ያቀርቡት ግን ለኔ ስበላው ፍሮዝን የመሰለ ምግብ ምንም ጣም አለበረውም ኢቭን ውሃ ያቆረ ነገር ትንሽ ይመስላልና ትንሽ ለኢትዮጵያ ኳሊቲ ይወረደ ምግብ ነው በጣም ለኢትዮጵያ ኳሊቲ አረ በጣም ስለ ምክንያቱም ኢትዮጵያ ኤኒ በርገር ብትሄድ ኤኒ አይደለም ግን ብዙ በርገር ቤቶች ብትሄድ እዛው ጋር ነው በቃ ላይክ ፍሬሽ ነው ስጋ ነው ቀይመታል እናም ይጣበሳል ይሄ በስንሳ ፍሮዝን ተደርጎ ከሌላ ሀገር ተልኮ ተቀምጦ ለስንት ጊዜ ምናምን እንደዛ አይደለም እና የተሰማኛ ነበር ጭራሽ ጣም አለበረውም አሩን ነው ላይክ እኔ ስለ ላይክ እስከ ማቆሶ ብዙ የሞክረው የለም ላይክ ሞክራችሁ ታል አልሞክር ነው የሚልኛ ሰው ላይክ ስንት ብር ነው ጉዳይ እኔ አንሞክረው ታል ስንት ብር ነው አንድ ሺህ ብር አንሞክረው ወላስ ነው በጣም ውድ ነው ሲጀመር አሩ ነው ካለ ቺፕስ ነው የሰጡኝ 900 ብር ከፍ ይያለው ለደብ 900 ብር ካለ ቺፕስ አው ካንድ ኮካ እና በቃ ደብል ቺፕስ ዳቦ ስጋ እና ዳቦ አንድ በርገር ነው 900 ብር ያው እንግዲህ አሁን $9 እንኳን ዛራሱ ከዚህ በላይ ብዙ ነገር ይገዛል አሩ ነው ለምናገር ከነቺፕስ ከነረስላሳው ምናምን ኢን ኤንድ አውት አሪፍ በርገር ይገዛል ያበደው ያንተ ኢትዮጵያ ውስጥ ያለው በርገር ይሆን ማለት ተመቸኝ እንዴት ነው አሁን ላይ ብዙም በርገር ብዙም አይደለም አሁን ግን ነው ያመቸኝ ስካውን ከሞከርኩ ሲምፕል ቦስ በርገር ምንድን ነው ሌላ ተመቸኝ አለ ቀደም እንትን ሞክረ ነው ነበር ጃኒ ፓስታ በፍርፍር እና በለ ፓስታ ከዛ መጣና ጃኒ እንደዛ ነው ግቶላል አለ እኔ እነሱ ለማናገር ቪዲዮ ላይ አሁን ምን መሰለ ላይክ ቪዲዮ ላይ እንጀራ ከመበላ አፓ እንጀራ በፓስታ ከመበላና በርገር ስበላ እንዳርልም
Like I don't know why. Like restaurant ji video un bisaraw lelo sewochim hedo check ndiyaragut we ndiyaragut mur lenos mari sulon itayal bela. Aun mazerbit menamun hede mokeral? Min. Endezi mazerbituch menamun allo aral endezi. Ah, ust lost nam. Skan alaykum be desile. Gena arif yonal bin masbol. Betam arif lawun ko ferasu ko nesu bitu. Enten iya. Mo lef ni ferasu. Yone so yi 4 kilo ga? Aye, 4 kilo ga ral. Endezi. Migib menan mi bela nech so yi alaqum YouTube le metulinyi. ሹላ መቱ ምናምን ሹላ ፉድ አዴ ያቻለሁ ይሄ ቸኮሌት የሚያበላችሁ ሰው ይያርል አዎ ጎመን በስጋ በላ ከዛ ፍርፍር በፓስታ ተደባልቁ በላ ምናምንና ዶሮች ምናምን ያሳየ 1.4 ሚሊዮን ቪው ነው ያለው አንተ ይመቸው በእናት አዎ ዶሮች አይ ሲጀመር እሱ 3 ቻናል አለው አንደኛው 20 ሚሊዮን ምናምን ሰው ፉድ ሪቪውስ ነው አዎ ፉድ ሪቪውስ ነጭ ሰው ይማለት ኤላ ሪቪው ይባላል ኤላ ሪቪው ምን ሊነስ ሞቱ ታውታላችሁ ሶ ኤላ ሪቪው የ ኖርማል አፎርደብል ቤቶች ነው አዎ ኤላ ሪቪያቸው አላው ስትሪት ፉድዎች ምናምን ይሰራሉ ያቸው አዎ ኖርማል ማዘር ቤት ምናምን ነው የሚሄዱና በሰልፍ የሚበላበት ቤት ምናምን እዚህ ቤት በሰልፍ ነው የሚበላው እስከፈለጋችሁ ድረስ ማስጨመር ትችላላችሁ ምናምን እስከፈለክ ድረስ ማስጨመር የምትችልበት ቤት አንድ ላይ ከሰዎች ጋር የሚበላበት ቤት አለ ነው ከማታቃቸው ሰዎች ጋር ምናምን በላ ያ ግን አሁን እኛ ብዙ እንደዚህ ነገር እየተዳፈርኩ አይደለም ትንሽ በጣም ያመመኝ በሽታ አሁን እንጃ ብዙ አሁን በጣም ላይክ ኤቭሪዴይ በሁለት ቀን አንዴ ይታመማሉ ሶ ኤቭሪ 3 ዴይስ ነው ነው ይታመማሉ ጀስት ነው ምግብ ምክንያት ፉድ ፖይዝኒንግ ነው መስም አሮን ነው በቃ ሁሌ እንደቆረጠኝ በቃ በጣም ያስቸግረኝ አልጨርሰው ደሞ ዛሬም ቆረጠኝ ማክስ ሰለቃ ኖርማል ነው ለኔ ላይክ አሮን ነው ላይክ በቃ ኖርማል መቆረጥ ነው ኖርማል ነው ግን ምንም ዩ ኖ አይ ቲንክ የተወሰነ ዩቲዩበር ስለሆንኩ አሩን አላቅም ከዚ ኤቭሪዴይ ላይክ የተለያየ ነገር ነው ሞክረው ሶ አንድ ቋሚ ምግብ ይያሉ አረም ለዩቲዩብ ይያልኩ ሶ አ ፕሮባብሊ እሱ ነው የሚሆነው ለዚህ በጣም የተለያየ ነገር ስትመገብ ሆነ ሳይ ሆዴም ራሱ አሁን ትንሽ ጋር ስለዚህ ወጮው ጉድ ወጮው ጉድ ወጮው ጉድ ወጮው ጉድ ታችን ተመልሰናል ይሳይ ሳይ የቀጂ ብሬክ ነበር ይዘው ያሁን መለስ መለስ ይጣ ብሬካችን ዛሬ ተዘላለች ጃኒ ምግቦች እየተስማሙኝ አይደለም መሰለኝ ትንሽ ያመመኝ ነው ምናምን ብለ ነበር ጃኒ ካልበላ አልበላም ምግቦች ምናምን እንደምትሞክረው ምናምን አሁን ብዙ ጊዜ ምን አለ መሰለኝ ሀገር የተለመደው ዲያስፖሮች አዲስ አበባ ሲመጡ በቃ ናይት ላይፍ ክለብ ምናምን በቃ ቆጥ ይፈጥራሉ ምናምን እንዲ ቦትል ነው የሚወርዱ ግርግር ምናምን ይበተናል ምናምን ምናምን ገብተን ማበተን አይ እንዴት ነው እንደዚህ አይነት ነገር ምናምን ያው ጓደኛዬ የመጣ ጊዜ ምናምን አንድ ሁለት ገባና አይተናል ምናምን በጣም ደስ ይላል ስለ አሁን አሪፍ አሪፍ ቶፒክ ነው ምክንያቱም ዮኒም ስላለ እዚህ ጋር ኤን ቶፒክ ማውራት ፈልጋለሁ ምክንያቱም በዛፈን ጋር ስንመጣ ትንሽ እየተቸገርኩት አሁን እዚህ ሀገር በጣም አማ ፒያኖ ምናምን ይሰማላል አማ ፒያኖና አማርኛዎች ይሰማሉ ሞር ሶ ሂፕ ሆፕ ምናምን የለም አሁን ኤሌ ለመርኩት ምን መሰለ just like straight hip hop ነው የሚከፈተው አሁን ራስ ብዙ አርቲስቶች በጠራለ ብዙ ማጣቃቸው ናቸው እኛ ጋር የሚከፈቱና እሱ ለምጄ እዚህ ትንሽ እንትን ያለብኝ ነው አላ አይደል የሆነ አማ ፒያኖ ጣም እየተደጋገመ አሮኔ ብቻ ከመሰለኝ አላቀም አይ ያው ኦልሞስት እንደ ትሬንድ ነገር ነው ነው እንደ ትሬንድ አይደል ለዛ ያ እኛ ጋርም ይከፈታል ግን እኛ ጋር ደግሞ ሞር ሂፕ ሆፕ በጣም ያደላል እና ያው ያልከው ናይት ላይፍ አሪፍ ነው አጋጣሚ ትራንትና ራሱ እንትን ነበር ለክስ እንተና ያሮፍና ዲጂ መስለኛል ያቀርብ ነበር እንትና ማን ነው ላኪ ያው በጣም ጎበዝ ልጅ ነው እሱ አዎ ጎበዝ ነው እና አጋጣሚ በቃ እኔ ተባብለን እስቲ እንየው ምናምን ብለን በጣም ሄደን ነበር አሪፍ አሪፍ ጊዜ አሳለፍን ደስ ይላል ብዙ ምን እንደዛ አይነት ነገር እነሱ ለማናገር ጀስ ካሉበት ሁኔታ ዲስትራክት ስለሚያደርግ አላበዛም አንኛ ደግሞ ብር ማጥፋትም አልፈልግም እነሱ ለማናገር ምክንያቱም ብዙ ብሮች የሚጠፉት ዩቲዩብ ላይ ቪዲዮ ለመስራት ስለው ናይስ የሚመጣው ቪዲዮ አሚን ብር ማለት እና እሱ ደግሞ እዛ ላይ ማጥፋት ደግሞ ትንሽ ይከብዳል ነው አዎ የሆነ ለፍተ ምናምን ነገር ዝም ብለ የሆነች አንድ ብርጭቆ ላይ ስታየው ብርና አስጠጣው ይደብራል መጨረሻ ሂሳቡ ሲመጣ ላይክ ታቀዋለ የሆነ ስጠጣው እኮ አይደብር ስጠጣው ሂሳብ ላይ ነው ይደብር አይ እነሱ ለምን እኔ አሮድ መጠጣት ላይክ ስለ ላይክ አሮድ ለምን ስለ ላይክ ደስ ሩኝ አልጠጣም ለምን ሆነ አላቅም እስኪ አሮን እኔ እናዝነንም ተጠጣብ እኔ እዚህ በቃ ለመደነስ በቃ ዘፈን ስለሞዳንሰኛ ስለሆንኩ በቃ ፈን ለማድረግ ጓደኞች ጋር አሪፍ ጊዜ እነሱም ፈታ እንዲሉ ምናምን በሚለው ነው እንጂ ያኔ ብዙም ደስ አይለኝ ምናልባት አራዳ በጣም ወዳለሁ ግን አሁን አልጠጣውም ሰሞኑን በዚህ ከመጣሁም አልቀመስኩም እዛ ለመጠጣት 21 አመት ማለት ስላለበት ምናምን ነገር ነው ያልጠጣ ያለው ወይስ ምን አረ 21 አመት ከሆነኝ በኋላ ራሱ ብዙም አይደለም ሶ ግን what do you do for fun ታዲያ
የሆነ አሁን ለምሳሌ በሳምንቱ ሙሉ ላይክ ዩ ሃድ ወርክ ምናምን በጣም ሰራ ምናምን ቪዲዮ ጌም ነው ማለት ነው። ቪዲዮ ጌም በጣም ጮታል። ምንም ጮተው በጣም ኮል ኦፍ ዲዩቲ እና ፎርናይት በጣም ጮተው። ኮል ኦፍ ዲዩቲ ሞባይል ነው? ሞባይል ነው ጮተው። ፒሲ ፒሲ ነው። ቲች ሞባይል ለናጠቃ ነበር። በሞባይል ቢሆን ኖሮ አሁን እንገባ ነበር። እኔ ሞባይል ጮቻለሁ። እና ላይክ ሞስት ኦፍ ዘ ታይም ጀስት ጊዜ ማሳለፈው ላይክ ያ ላይክ ሚት ያላረኩት ጓደኞች ይችላል። ኢቭን አዲስ አበባ ምኖር ልጅ አዲስ አበባ ፎርናይት ተተዋወቀን ሚኒሶታ ሄዶ ከዛ ሚኒሶታኛ ጋር መጥቶ ምናምን ቪዲዮ ሰርተናል። በፎርናይት ተዋወቀን ነው ማለት ፎርናይት ተዋወቀን ላይክ ያ ዲያዋውሻን ዲያዋውሻን ነው አቤል እየሰማ ነው ሶ አቤል ምስራቅ በካንዲ ክራሽ ከኢትዮጵያ 16ኛ ነውና ቲሞች ምናን አሉት የኢትዮጵያ ቲሞች ምናን ከነሱ ጋር ሊገናኝ ይችላል አንደኛ ምናን ነው ያቀርብ አንደኛ ምናን ነው ያቀርብ አይዟችሁ ምናን ካንዲ ክራሽ እና ያ ስለ ይገርማል ኮሮና ላይም ስለነበረ ብዙ ጊዜ ላይክ ፒሲ መገዛት ያኔ ነበር እና በቃ ሞስት ኦፍ ዘ ታይም ማሳለፈው ጌም ይጫወትኩ ነው ከዛን ተላልሎ ምናልባት አንድ ሁለት እንደዚህ ፕሮግራም አርት ላይ ኮንሰርት ማለት ይዳለው ኮንሰርት ሲዘጋጅ ከጓደኞች ጋር ምናምን ይዳለን እዛ አቪሬጅ ኮንሰርት ስንት ብር ሊሆን ይችላል አሁን ውጭ ሀገር ዲፔንድ እንደ የማን ኮንሰርት ገብተህ ታውቃለህ ሶ የስካውን የገባው ጆነር ሉካስ ኬንድሪክ ጆነር ሉካስ ገብቻለሁ እሱ እንደ በጣም ርካሽ ዋት ይካሩ ነው ስንት ነው 30 40 ዶላር ማለት ጆነር ሉካስ እኮ ብዙም አይገኝ ለዛ እኮ ነው ውዱ እዛ ሀገር በጣም ውዱ ዘፋኝ ማለት Drake, I don't know. Drake ስንት ገብታል? Drake? አልገባውም። እስ Kendrick አልገባውም. Kendrick ብዙ አለ ብዙ አለ 100 ምናምን ዶላር ነው። ብዙ አለ። ብዙ በጣም ትልቅ ያስከፈለው አክስ ላይክ እንዴ መሰለክ አሁን አንድ ኮንሰርት ላይ አንድ ሰው 100 ዶላር ይከፍል ይችላል አንድ ሰው 10000 ዶላር ይከፍል ይችላል ፊት አዝ እንደዚህ ማለት ነው። አዎ እንደሲቱ ሶ እኔ እንዲሁም ለቪዲዮ ስል ኢቭን ጀስት በቃ ለኔ አሪፍ ነው ከለውኝንም ቀርጾ ያለውን ቫይብ እንዳለ ቀርጿልና ለቪዲዮ አሪፍ ነው እንደዛ ሲሆን እኔ አሁን ለመጥቀስ ረስቼ ነው ኢቭን አሁን በጣም ያስከረመኝ እዚህ ጋር ስለመጣ ኢቭን የነ ሬማ ኮንሰርት ማያሚ ሄድን ግዜ ሶ ምን መስለ አፍሮ ኔሽን ይባላል ሶ በርነቦይ ዊስኪድ አምና እንደዚ አፍሮ ቢት ደናሾች አፍሮ ደናሾች አሚን ዘፋኞቹን አንድ ላይ ሆኖ ያቀርባሉ ሶ ቅዳሜ ነው ነበር ፕሮግራሙ የቅዳሜ ነው አንድ ላይ 250 300 ዶላር 250 ዶላር የቅዳሜ ነው ሶ ወደ 10 ምናምን አርቲስት ነው የምታየው ያንዱ ቀን ደግሞ 150 ዶላር ነበር ሶ እኔ 150 ዶላር ነበር የከፈልኩት የነ ዊስኪን ለማየት የነ ሬማ ጊዜ ማለት እና ያን ከፍዬ ሳይሆን አሁን የተዘጋጀውን ሳይሆን በጣም የገረመኝ የስኝ የተዘጋጀው ኢትዮጵያ የተዘጋጀው ማለት ሬማን ውጭ ሀገር ሆነ አየ ያው እኔ ዊስኪን በጣም የሚመቸኝ አርቲስት ነው በረጋች ላይ ሬማ ያን ጊዜ ራሱ ዘፈም ጥራ ብትለኝ ላይክ በቤቢ ብቻ ነበር ማቀው ግን አይ እሱ ማማራጭ አለብረኝ ያስቃል ግን አሁን አሁን ካለፈ በኋላ ስታወራበት የሸራተኑ ሲቹዌሽን የሬማ ሶ አንድ የሚያስቀው ነገር መሰለ ሶ ሬማ ሉናቲ ነው ምናምን ተባለ አው አክቹሊ ትንሽ የሚደብር ነገር አለው በደም የሚደብር ነገር አለው እሺ ያደረገው መስንት ምናምን ከዛ ኩኩሰብስቤ ካንስል አደረገች ከዛ ምንድነው በጣም ያሳዘነኝ ነገር ነው የደበረኝ ምንድነው ሬማን አስቀሩትና ሌላ ሁለት አርቲስት አመጡ ኩኩሰብስቤ ግን አይደለች ምን እንደረ ገሷል ዋታጓን ኩኩሰብስቤ አዲስ አበባ ኮንሰርት አላቀረበች መሰለኝ ሙዚቃ ምክንያታ ነው እና ምን ታስባለህ ስለ ተፈጠረው ሲቹዌሽን ባይዘብ አሜን እኔ ምን ተለምና ከደስ ብሎኛል በቃ ስለመደረገ አዎ ደስ ብሎኛል ምክንያቱም ምን መሰለክ ትን ላይክ ምን አሁን ላይክ ምናልባት ሚስ አንደርስታንዲንግ ሊኖርም ላይኖርም ይችላል በዛ መሃል ግን እኔ እንደማስበው ከሆነ ጀስት ላይክ አሁን ብዙ አፍሪካኖች ኮርቶብናል ላይክ አሩ ነው ካየከው ሞር ሶሻል ሚዲያን ካየከው ብዙ አፍሪካኖች በቃ ገርሟቸዋል እንዴ እኛክ ድረስ ሀገር ውስጥ ካይመጣ ድረስ ከለከሉት ምናምን ያነክል እና በኢትዮጵያ ብዙ ሰው ኮርቷል እና ስታስበው መሆን የነበረበት ነገር ነው አሩ ነው ማለት ሶ አይ ቲንክ እንትን አይደለም ዩ ምን ያህል ሬማ ምን ያህል ላይክ ሬማ ኢሉናቲ ነው ሌሎች ዘፋኞች አይደሉም ወይ ሌሎች ዘፋኞች ምን ያህል አሪፍ ናቸው አይደለም ሳይሆን ሲምቦሊካሊ እንትን ቤተክርስቲያንን አታክ ያደርጋል እሱ እንትን እሱ ይመስለኛል እንጂ ሴንስ የሰጠኝ እንትን ምንድነው አንድ ሰው እናተን ሰድቦ ቤት ያዘጋጀው ድግስ እንዲመጣ ተፈቅድለታል ወይ አይነት እንትን አይነት ማን እሱ ነው ማለት ለምሳሌ ነገርከኝ ማን የሆነ ሰውና ኦኬ እንደዛ ሴንስ ይሰጣል ግን ዞሮ ዞሮ አሪፍ ነው መቅረቱ ምናምን አሪፍ ነው አሁን ቃ እንደዛ ምክንያቱም አንደኛ ከፍለስ ጋር ባራሱ ለሱ ብር መስጠት ነው ላይክ የላብህን
መስጠት ነው ዞሮ ዞሮ ሪማ ብሩን ያገኛልኩ አሚን እነሱ ነው ያ ሳነስሊ ስፒኪንግ ያ ሪማ ብሩን አታስቡ ድረስ ያ ዳስ ትሩ እንዴት ምን አሁን ካንስል ስለተደረገ የተፈጠረ ለውጥ አለ ብዬ አላስብም አይከፈለው ምክንያቱም ስለንግ ፔድ ተቀልዳለ ሚከፈለው በሰው ሳይሆን በሸራተን ኦሬዲ ራሱ ከከፈላችሁ አይደል አይ እንትናው ቡክ አርጓል ይሱን ቡክ አርጓል ካንስል አደረጋ የሆነ ቀን የሆነ እነሱ ሷር ለምካን ስለአደረገው ሶ የሱን ኢሜጅ ተጠቅመዋል ፕሮሞት ለማድረግ ኢቬንቱ ሪማ ይመጣል ብለሃል ቢያንስ ለሆነ ይሃል ግዜ እኔ ወጣኛ ነኝ ከፍለውታል ፉል ነው ደግሞ የሚከፍሉት የሆነ ትልቅ አርቲስት እንደዚህ ታመጣ የሆነ ግማሽ ምናምና እነሱ ራሳቸው ካንሰል ስላደረጉት ብቻ ግን ከዛ ደግሞ ኮንትራክት ነው ራሱ የተደረገው የሆነ አንድ ሳምንት ሊመጣ አንድ ሳምንት ሁሉ አይደለም አራት ቀን ሶስት ቀን ምናምን ሲቀር ከዛ ደግሞ ኮንትራክት ይኖራቸዋል ፕሮባብሊ ኮንትራክቱ ላይ እንደዚህ ካንሰል ያደረገው ሰው በቀብሩ ነው ያጣል እርግጠኛ ነኝ ፕሮባብሊ ያ ግን ወነቱ ለምናገር ስ ዘ ቤስት ዲሲዥን ለሁሉም ሰው ምክንያቱም ግን በጣም አቅርቦ ቢሆን ኖሮ በጣም እዛ ላይ የነበረ ፕሮዳክሽን artist dj everyone go down about it better each number si any ahun like unatsu lemanager like cancel culture baka yejemral biyasim neber ya bifetter nor ethiopia ust cancel culture ko already ko ihe ko ya gen ya already ya ga gen like more ibis neber no bilik ahun lemasale eza ga yeneber ahun you know yeneber hulet sost artistoch la yakarbu kasu ga yeneberut esu ya la yakarbu bi won noro kezi wala yeneberachu unten betam ka ዮር አፕል ላይ ይችላል ባይ ዘው ይችላል አይ ይሆናል በጣም ነው ግን እኔ በጣም ማድነቅም ፈልገው በዚህ ሰዓት ማለት ነው ሶ ይሳቃል ኢንተርቴንመንት ዋና ሜን አርቲስቱን አቶ በዛ ፍጥነት ሁለት ሌሎች በጣም ወሳኝ አርቲስቶች ተክቶ ታሰክላሽ እንትን ሰርፕራይዝ አክት አምጥቶ ጆኒ ራጋ ኮንሰርት ተሰራ በጣም ሰክሰስፉል ነበር አረ ይመቻቹ በጣም ግን አይ ስለዚህ ማውራት ፈልጋለሁ ዋጋውን ምን ትላላችሁ ግን አክቹሊ ላይክ ዋጋውን ምን አሰብክ ይመስላል የሆነ ሰዓት ላይ አይ ዋዝ ላይክ በጣም ውድ ነው ይያሰብ የሆነ ሰዓት ላይ ግን ውስጡን አየሁ ሶ ገብታል እና ከበኔ ሩፍናን ጋር ነበርኩ ሶ እንትን ነበር ፉል ኤቭሪ ምንም አይነት ምግብ ነፃ ነበር ምንም አይነት ምግብ ነፃ ስለ ላይክ ጽድት ያለ ልፍ ያለ ቁርጥ ምናምን እንደፈለክ ነው ኤቭሪ ካይንድ ኦፍ ድሪንክስ ኤቭሪ ቦትል ነፃ ነው you can have any bottle you want ተጠጣለ ምናምን so in this situation አስበው new year's eve ላይ ብትወጣ ክለብ ብትሄድ ስንት ብር ታወጣለህ okay just club dj ዎችን ለማዳመጥ ወይም just a dj night ነው ይሄን ያህል በጣም ታቋርጥስት የለም ምናምን at least 10 ሺህ ታወጣለህ በትንሽ ያለ ምግብ it's a must በቃ new year's eve ነው እርግጠኛ ነኝ በጣም በቃ ገንዘብ ልታወጣ ነው ምትወጣ new year's eve ላይ ሁሉም ሰው ገንዘቡን ይዞ ገንዘቡ በዛ አንግል የሚያዩ ይመስላል ላይክ ገብቼማ ወጣው ብር ምናምን በዛ ያዩ በቃ አርቲስት መጣና ለሱ ለምን 15 ሺህ ብር ከፍላለው ብሎ ነው የሚያስበውና ከዛ ደግሞ ሌላው ምን አይነት ኤክስፒሪንስ አለ መሰለሽ እሺ ሰው ኢትዮጵያ ውስጥ ሀብታም ሰው ነው new year's eve ማክበር ትፈልጋል ያ 15 ሺህ ብር ቲኬት ሳውንድስ ናይስ so now that's what happened የጫማው ቪዲዮ ካየከው የሰራውትን በጣም ብዙ ሰው በጣም እንትን ብሎ ነበር ያ 5 ሺህ ብር ጫማ ያ 5 ሺህ እንዴት ምናም ብሎ ነበር ግን ከዛ በኋላ ደግሞ ቪዲዮን ከሰራ ነው በኋላ የነበረው ሪዛልት ሰውዩ በጣም ኦልሞስት ቢዚ ሆኖ ነበር አይደለ እዚህ ነው የሰራው እስቲ እግዚአብሔር ያ ጫማው ቪዲዮ አይተኳል ካየው የሆነ የኦሪጅናል ጫማ ምናን ያሳየ እሱ ትዝ ይላል 3 ሺህ ብር ጫማው ሶሱ ማስተውቂያ እ እንደ ማስተውቂያ ነገር ኖ just CG ነው ቪዲዮ ሰራው just vlog ነገር ሰራው ኦኬ ከዛ በኋላ ሰውዩ ተጨናነቀ ብዙ ሰዎች መጡ ምናቃ like even for 5 days ሲነግሩን እዛም ይሰሩት ራስ ወንድሙ ሲነግረን አላረፍ ነው ማለት ለአምስት ቀን ሶ ዛዘቲን በቃ እነሱ እንዳው ይገዛል ብን አልጠበቅን ማለት ግን ያው እንዳልከው ነው ለሁሉም even 1% አለ ለሁሉም ነገር ነው እነሱ እንዳውም የሚገዙት ሰዎች እዚህ ኮንሰርት ይገባሉ ያ ያ ኦፍ ኮርስ ያ በደም ይገባሉ በቃ ከዛ ደሞ እንዴት ነው ሲቹዌሽኑ just normally እንደ ገንዘብ አወጣጥ ስትራቴጂን ብታስበው በጣም ያወጣ እኔ ዲጂ ላረግ ነው እድኩት ምንም አልከፈልኩም 15 ሺህ ብር ግን ያ ከዛ ደሞ ታርጌት ኦዲየንስ አላቸው እነዚህ ሰዎች ገባ እንዲመጣላቸው የሚፈልጉት የሆነ ኦዲየንስ አለ ያ ሶ ለነሱን ፊልተር ለማድረግ የተጠቀሙት በቃ ብር ነው ያ በዛ አይነት በዛ አጋጣሚ ዘ ዊኬንድ ይመጣል የተባለ ነው እነሱ ነው እሱ ነገር ቆይ አሁን ጃኒ ምን ሶ ማለት ነው ሪማ ተከለከለ ወስት ዲፍረንስ ዘ ዊኬንድ ይመጣል በታስባል ምን መሰለክ አሁን ሀገሩ ነው አሁን እናቱ ነች እናቱ ኢትዮጵያዊ ናቸው ሁሉም ነገር በካልቸር አሳድገዋለች በጣም ቀውጥ ይነሳል በጣም ትንሽ ይፈጠራል የሆነ ነገር ስለ አይደለም በጣም ሶሻል መስቀል እየጎተተ እየሰበረ ነገር ያ እንትን እየሰራ ሰውዬ ነው ዴፊኒትሊ እሱ ደግሞ በቃ ያበደለት አሁን እቺ ከ2020 በኋላ ሶሻል ሚዲያ ስለመጣ ሰው ነክቷል ሰው በቃ የጥሩና መጥፎን እየለየ መጥቷል በጣም ወርማለት አርቲስቶች ላይ አታሏቸው እኔ ምን እንደሚመስለኝ ታውቃለህ ሰው ጥሩና መጥፎ እየለየ ይመስለኝ
ጥሩና መጥፎ የሆነን የሚለዩለት የሆኑ ሰዎች የመደበ ነው ይመስል ያ ተመደበ እንትና የሆነ ነገር ካለ ኦኬ ፒስ ነው እናም ብሎ ነው የሚያስበው አው አው አንጂ አሁን የሪማ ስም ለማጥፋት ልታየኛል ቻለም እኔ አይ ይሁን ምን መሰለክ አሁን እንደ ተባለው ነው በቃ ላይክ አሁን ላይ ሶሻል ሚዲያው በጣም ሄዷል አንድ አራት ዩቲዩበሮች አሉ በዚህ ዙሪያ ላይ የሚሰሩ ላይክ ኢሉሚናቲ እንደዚህ ምናም ይባሉ አሉ ዩቲዩበሮች አሉና ሰው ደግሞ በቃ እንደ ድሮ መታረድ አይፈልግም አንደኛ ደግሞ አንተን አታክ ለማድረግ መንገድ ካገኙ ይጠቀሙባል በደም ይጠቀሙታል ነው እነሱ ለማናገር አይከፋም እኔ በመንታላላ ቢመጣውን አይደብረም እህ ቢመጣ አይደብረም አቤል አይደብረም ስለምን መሰለ ካሁን ብዙ ጊዜ መረዳት አለብን እነሱ ሲመጡ ምንድነው አላማቸው ነው ያው ዘፈን አቅርቦ ላይክ ብሩን ሰውን ኦቨር ፕራይስ አያረግ ምናምን በተመጣጣኝ ዋጋ ለሰው ብሎ መጥቶ ላይክ አክቹሊ ላይክ ለሱ ለሚሰማ ሰው ማለት ነው ለማይሰማ አይደለም ለሚሰማ ሰው መጣለው ሀገሪ ነው ብሎ ለሚመጣ ሰው ያው ምክንያቱም ዘዊኬንድ ማለት ነው ለዛ ሆነ ዊ ካንት አፎርድ ይማ ዘዊኬንድ ቲኬት ፕራይስ አፎርድ አናረጋም ዘዊኬንድ ዘዊኬንድ ማለት ለብዙ ኢትዮጵያዊ ለቤተክርስቲያን ለብዙ ነገር እንትን ያደርጋል ቤተክርስቲያን አምናሹር ግን ብዙ እርዳታ ይሰጣ እንትን ነውና ለሀገሩ ደግሞ ሞር እንትን ማለት ይፈልጋል ስለዚህ ትንሽ የሆነ ከባድ ሲቹዌሽን ነው የሚሆነው አይ እኔም እኮ ቢመጣ እኮ ደስ ይለኛል እኔም እኮ ይምጣ ነው ምለው ምንም እኮ እሱ ላይ ጥያቄ የለኝም ግን እኔ አሁን ሬማይም ታይም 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 ታብለው ከዛ በኋላ ልክ እንደነገርኩ ነው ይሄ አሁን ያሉት ሰዎች አሁንም አሉ ማለታቸውን አያቆሙ ሰውን ይስማል አይስማል አይ አንድ አይነት አታችመንት አይደለም ያለው ሬማና ቢና ገናኛቸው አይ እንደ ፋን ቤዝ ነው ወይዘሮ ሳምራይት ናቸው እናቱ ምናምን ሶ ኢትዮጵያ ስለሆነ ኢሉሚናቲ ሙሉ ፋክት እንተናገራለን ከሪማ ጋር ኮላሬቲቭ ምን ያህል ትልቅ እንደሆነ ማሰብ አለብህ አዎ 1 ሚሊዮን ዶላር ረርቷል ምናምን እንደዚህ አይነት የሆኑ እንትኖች ስላሉ ሶ ዘ ፋክት ዳት እንትና ካንሰል የተደረገው ኢትዮጵያ ውስጥ ኢትዮጵያ ስላልሆነና ከኛ ጋር ምንም አይነት ኮኔክሽን ስለሌለው ብር ስለጨመረብን ነው ምንም አይነት ስፒሪቹዋል ይሄ ስፒሪቹዋል ይሄ ምንም አይነት ሃይማኖታዊ ኮዝ የለው ለምን ሃይማኖታዊ ማኮዝ አለው እኩል አይነት ትሪትመንት አይደለም ሃይማኖታዊ ኮዝማ ካለው እንትን መኖር የለበት ዜግነት ልዩነት መኖር የለበት እሺ በምን ካንስል ታረግለታለህ ሃይማኖታዊ እንትኑን በምን ታጣጣዋለህ ያቤልን በኢትዮጵያዊነት ምን አጣጣለህ ለምን ታጣጣዋለህ ሃይማኖታዊ ኮዝ አንድ እንትን ነው ብለህ አይ ይጣጣል እስቲ እግዚአብሔር ሃይማኖታዊ ከሆነ ይጣጣል ነው እኔ አንድ ምገምተው ነገር ልንገራችሁ ሊፈጠር ይችላል ብዬ ማሰብ ሶ ዘ ዊኬንድ ይመጣል ቢባል በቀይ ምንጣፍ ምናምን ነው የሚገባው ኖ ኖ ባለ ስልጣኖች ማን ይቀበላል አይ ቲንክ መንግስት የሚቀበለው ይመስለኛል አይ አይ መንግስት በጣም ሂዝ የሱ ላይክ አፒራንስ ኢትዮጵያ ውስጥ ኢቭን በጣም ፒስ ነው በቃ ላይክ አቴንሽን ለመሳብ ወደ ኢትዮጵያም ምናም ምናም ለብዙ ነገሮች አሁን ላይ ኮዝ ዘ ዊኬንድ ራሱ የሚበልጠው አርቲስት የለም በሶልድ አውት በማረክ ስቴዲየም ምናምን በጣም ከባድ ነው አሁን እኛ ራሱ እሱን ገብቻለሁ እኔ የገባው ጊዜ ዘ ዊኬንድ ነበር ዘ ዊኬንድ $120 ምናም ነበር ኦኬ ብዙ አይደለም ነው ለምናገር እንደነገርኩ ነው ከላይ ነበር ይሄ ፒስ ነበር በጣም ስለአሪፍ ነበር አሁን ራሱ ኢቭን ያን ቪዲዮ ፖስትኩ ጊዜ ጃኒ መጥፎ ቦታ ውስጥ ያለው እንደዚህ ገብታል ውጣ ምናው ኮመንቱ እንዳ ተጠለቅልቆ ነበር እባክ ተመለስ ሌላ አንተንስ ገብቶ ነበር ግን በኔ ቤት ተቀ ይጂ መሰማን አርቲስት ሰምቼ ተመለስኩት ከዛ ህይወት ይኖራል ለፋሉኝ ነው ያ ግን ያው እንዳልኩ ነው እስቲ እና ያለን ከስ ይመጣል ናይስ ግን ምንድነው እንደዛ አይነት ቫይቦች አሉት እነሱ ኮንሰርቶች አዎ በጣም ሲታኒክ ቫይቦች እነሱ ነው አሁን እዚህ ጋር ግልጽ ሆኜ ላወራላችሁ ያው ለመጀመሪያ ጊዜ ዊርድ የሆነ ኮንሰርት የገባሁት የዘ ዊኬንድ መጀመሪያ ሲጀምር የአንድ ትራቨስ ካት ፕሮዲውሰር ነገር አለና እሱ የሆነ ቢት ነገር ይጫወታና ዳብ ላይክ ውስጥ ይረበሻው ነው ላይክ አክቹሊ ውስጥ ይረበሻው ስለ ላይክ እንውጣና አልኳቸው ማለት ላይክ ወጥን እንመለስ ከጀመር ድረስ ይሆናል የሆነ የሚጫወተው ቢት አለ የሆነ ነጭ ሽማግሌ ሰውዬ ነው አወኩት እሱ አወኩ ቁጭ ብሎ አልኩ በቃ የሆነ ከባድ ዘፈን ነው የሚጫወተው አንተ ላይክ አሮ ነው ላይክ የሆነ ለስፒሪት ምናምን የሆነ በቃ ትንሽ ዘፈኑ እንት የሚከብድ ነበር ሲጀመር ደግሞ ጭራሽ በቀይ ለብሶ ምናምን መጡ ምን ውስጥ ነው ያለው ትላል ማለት ዲያ አንተ የዊኬንድ ኮንሰርት ምን መስል ነገር አለው አዎ በጣም አለው እኛ እነሱ ለምናክ ጀስ ዘፈኑን ብዬ ነድኩት ዞሮ ዞሮ ነው በእግዚአብሔር ማመስ ሆነኝ ከዛ ሰው ጣራሱ በቃ እኔ በክርስቲያን ሜድ ይቀጥላለሁ ግን እዛ ቦታ ላይ ነበረው ትንሽ የሆነ ዊርድ ቫይብ አለው እነሱ ለምናገር ምክንያቱም አስበው እንዳለ ቀየ ለበሱ አሁን ምን መሰለክ ቀየ ለበሱ ምናምን ዳንሰኞች አንድ ሁለት ማቃቸው አሉ ኖርማል ሰው ናቸው ቲክቶክ ይሰራሉ የሚሰሩን ተመርጦን በቃ ጀስት የተነገራቸውን ያረጋሉ ነገር
እና ትንሽ የነበረው ነገር ያ ዊርድ ነው ቀየለበሱ እንዳለ በቃ ተሰልፎ ይመጣሉ ክብ ሰርቶን በቃ ማይደንሱ ዳንስ የለምና ትንሽ ዊርድ ለኛ ዊርድ ነው ለአበሻ ጨራሽ ዊርድ ነው በጣም ኢቭን እንኳን አይደለምኛ ኢቭን ፈረንጆች ራሱ ምንድነው ወረዝስ ምናምን በጣም ይላሉ እኮ ይሄ ግን ምንድነው ኢንቴንሽናሊ ነው ይሄ ነገር የሚያረው ኢንቴንሽናሊ ነው ታዲያ any I don't know like the weekend like the past arat amat mana we just weird no to kedrom esum si jemer mekanyatum gemashiyotun yone saat le godana yadegaw godana le malati na like haymar ba haymanotu like tankara lemin gemashiyone saat le aw na lemin tankara arlem bla attabekim indez ayne sewon like lemin ba haymanotu tankara arlem mana bla attabekim indez ayne sewon gen concertu weird neberu koy gen ahon ahon ni grammy gebay neger malati no shi so and just normally coach in the music industry on ayeh everybody blow up mi yaregaw yihona ritual imesel neger siseram video lay mina yihona sos maaze mina endezi mina mina idal mina keza bohala anin belna zimbiye entina ayewtna okay endezi no mengedu mina zimbiye zimbiye yan nemelkitosh beket video ust mundeno yifetal mina awon illuminati nengi no ways then you like am I doing it for attention now it depend now buzu gizi artistoch podcast like endezay get and hulet yisamichallo misalona ya marketing entil lihon ichilal and sum no hulet demo there is like any mamno min meselak illuminati awon yono so allo yibulun ene alle alal mekanyatum yalayot neger and so lay awon alle sitlo beka buzu imnet yaskebabet no beka awon yisoye beka hiyotu mulu yamnal yo neger ifetteral beka yitchinanneka mnam neger no gen ene mamno there is something ኛማና ቆ ዴር ኢስ ሳምቲንግ የሆኑ በቃ ትልልቅ የሚባሉ ሰዎች መተው የሆኑ እንትን የሚሉበት ነገር አለ በቃ ላይክ ወይ በኢንቪቴሽን ሊሆን ይችላል ወይ ይሄኛውን ሰው ይንፈልጓልን አምጡትና የሆነ ነገር አለ 100% አለ ምክንያቱም ወይ እሺ አሁን ልንገር በትክክል ካለ እንደዚህ በኢንቪቴሽን ምናምን ካለ ማለት ነው ምን ያክሉ ያለማችን ህዝብ ነው ይሄ ኢንቪቴሽን ቢቀርብለት እንዴ የሚል አይ የምር የምር ፎር ሪሊ እንዲያቂ እስቲ ያው እንግዲህ ሃይማኖት ያለው እንዳል ይቀበላል እንዴ አሁን ምናም አሚን ያለው ይቀበላል እኮ ስለ እንዳል ነው ያልኩ ከሆነ ያልኩ ያለው እንዳል ይቀበላል ግን ያለው ደግሞ ግማሽ ሊቀበል ባለፈው ምን ያልን ስንቀልድ ነበር ሰዎች ምናም የሆነ ልጅ አንተማ ኢሉሚናቲ ኢትዮጵያ አንተማ ኢሉሚናቲ አንተማ ኢሉሚናቲ ነህ ምና ፈረምክ ምናም ይልታል ከዛ ልጅ ምና እኔ እንደዚህ ይቀላል ቢሆን ኖሮ ልክ አምጥተው ዛሬ ለኢሉሚናቲ እንድፈርም ፈልጋለን እና እዚህ ጋር ያቀርብናቸው ተርሚን ኮንዲሽናል አንብቡ ምናምን አንዴ አንብቡ እንጂ ምን ነው እና ብዙ ጊዜ እሱ ነው የሚፈጠረው ምን መሰለክ አርቲስቶች ማይሆን ነገር ማይሆን ሌቭል መጥፎ ሌቭል ሳያነቡ ካለ ጠበቃ ሳይቀጥሩ ምናምን እንደዚህ ሲፈርሙ ላይክ በቃ ነፍሳቸውን ሸጡ ምሩ በዛ መንገድ ላይክ በቃ አሁን ለሶት ለፋለ 100% ተለፋለ በቃ ግዴታ ሳትል በግዴት ዘፈን ትሰራለ ጧት ማታ የገባ ስቱዲዮ ምን ትላለ ግን ሁሉ ብር የሚሄዱ ለነሱ ነው ሶ ይሄ ላይክ ነፍስ መሸጥ ማለት ነው ግን እስ እንደዛ ከሆነ ሁሉም ሰራተኛ ነፍስ መሸጣላ እና ይሄ ይለያል ለምን መሰለ ይለያል ምልክ አሁን እነሱ ሞር የሚያገኙት ካንተ ብር it's just crazy ነው ምልክ ከኖርማል ቢዝነስ ምናም ይለያል አይ ነው ግን ሶ እንደዚህ ከሆነ ሲቹዌሽኑ አይ ሁሉም ኢንዱስትሪዎች ክሬዚ ብር ያገኛሉ አሁን ለምሳሌ አቤል ለብሱን ሽጧል ታቃል አሁን በቃ ኢንዲ ካምፓኒ ውስጥ ብሰራ የዛ ካምፓኒ ዋና ገንዘብ የሚሰራው ሰውዬ he just wants to pay you the least amount michelon ከዛ ካንተ ሞር to get the best እንትን ካንተ ይፈርስ ካንተ ለማግኘት ማን ግን ችግሩ ምን መሰለ ሚለይ ምን መሰለ አንተ ያኛው ሰው ከዛ ኮንትራክት መውጣት ይችላል አንተ አትችልም so የሆነ አመት ላይ ግዴታ መግ ትገደላለ ይሄ ግን ፈልገው ትገደላለ ማለት ትገደላለ እና ስለም ትገደል ማማራጭ የለም በቃ ፈርማል 10 አመት 5 አመት አሩን ሁ ነው so እሱ እሱ አለ ይሄ ነገር ይሄ አሁን ጃን ያለው ነገር ኢትዮጵያ ውስጥ አለ መሰለኝ so አንድ ጓደኛዬን ይወራው ነበር እንደዚህ ዘፈን ምናም ይሰራ ስሙ ሳልጠቅስ ብቻ እንደዛን ዲሎች አሉ አለኝ so የሆነ ሰው ይመጣና አንተ ምንም ብር የለህም ግን ድምጽ ቆንጆ ይመጣና ዘፈን ሰራላለሁ እንደዚህ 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 ሲንግል ከዛ በኋላ በክለብ በመሰራው ብር እንደዚህ በመሰራው ብር በአልበሙ በእናም በሚመጣው ብር የሆነ ፐርሰንት ሰጠኛል ይላል 10% እንደሚጠይቀው ታውቃለህ ከዜሮ ስላነሳው 70% የዛ ሰውዬ ነው ከዛ ያ ልጅ 30% ነው ያገኘው ለሆነ ለአመታት ነው ለአምስት አመት ወይ ለአስር አመት መኖር አለበት ይሄን ዲል ከተቀበለ ካልሆነ ግን ልጁ ብር ስለሌለው ይሄ ፓሽኑ የዘፋኝ የሙን ፓሽኑ አይደርስበትም አይ ቲንክ እንደዚህ አክቹሊ የኖረና በጣም ይስተካከለ ዘፋኝ ያለ ስሙን ከተቀስኩኝ እርግጠኛ ስላልሆንኩኝ አልጠቅስም ግን እኮ ምንድነው መጥፎ ነገር አይደለም እኮ አይደለ 10 አመት
በጣም ለመሰለክ አሁን ይሄ ያንተን ቪዥን አለማየት ነው ላይክ በራሲ መንገድ አይሻላል ያንተ በራሲ መንገድ ተሰቃይቻውን ብዙ አርት ብዙ ዘፋኞች አሉ በራሳቸው መንገድ ሰክሰስፉል ይሆን አንድም ሳይፈርሙ ማስተራቸውን ኦን የሚያርጉ ብዙዎች ማለትና አይ ቲንክ በቃ በራስ አለመተማመን አለው እኛ ጋር ቢያንስ የሆነ ፋይቲንግ ቻንስ ይኖራል እዛኛው ኢንዱስትሪ ውስጥ ግን አሁን ዝም ብሎ ከስክራች እንደዚህ የሆነ ልጅ ተነስተ መግባት በጣም ከባድ ነገር አለ በዚህ ሰዓት አይ ሚን አሁን ቲክቶክ አቀሎት ሊሆን ይችላል ግን ይከብዳል በጣም ይከብዳል አዎ አይ በጣም ሱፐር ሳቹሬትድ የሆነ ይመስለኛል ሊውጭ ሀገር ሙዚክ ኢንዱስትሪ ቶ ስለላታሪክ ትልቅ ይይ ነውና ከባድ ነው ማለት እነ ጀስቲን ቢበር ምናምን እንደዚህ ጸደይ ሰዎች የሆኑት ምናምን የሆነ ሰው ስላገኛቸው ነው እንጂ ስላገኛቸው ነው እንደዛ መሆኑ ከሱ በላይ በጣም የሚዘፍኑ ሰዎች ምናምን አዎ አሁን አይ ቲንክ ጀስቲን ቢበር እርግጠኛ አይደለም ግን እሱ ራሱ የሆነ ሳሌ በጣም ተማሩ ነበር በሌብሉ ምናምን በጣም ብዙ ነገር የቆዱት ማለት እና ያ it happens አይ ቲንክ ያ እንደዚህ አይነት ነገሮች እንደ ስራ ቅጥር አስባቸው በቃ ሰዎች እየሰሩ ይያለ ይሰለቻቸዋል በቃ ይደብራቸዋል ማማረር ምናምን ይጀምራሉ ግን ይሰራሉ እስቲ አሁን ጥያቄው ማለት ዘ ዊኬንድ መቶ እንደዛ አይነት ፐርፎርማንስ ያቀርባሉ እስቲ እናያለና መቶ በአበሻ ቀሚስ እንደዚህ ኦባባ ይያላ ምናምን ይል እንደሆነ እናያለን እስቲ አዎ ግን እነሱ እንደሚኒክ የሆኑ ፐርፎርማንሶችን መቶ አለበት ቢያንስ አይ እስቲ ከመጣ አይ በጣም ሼም ነው እዚህ ወጥ እንደዛ ማካረግ ይገርማል ወቸው ጉድ I'm going to go to the Instagram. መታገኘው ብርና ምትኖሩ አንኖር አሪፍ ነው እዚ ኦኬ የትም አሪፍ እዚ አዎ እዚ ነው ስለ ምሰራው ቪዲዮ አማርኛ ከሆነ ነው ሶ ምሰራው ላይክ ቪዲዮ አማርኛ ከሆነ ነው ማለት እዛ አሜሪካውኛው አንኛ አማርኛ ከመሰራና እዚ ከመሰራ እዚ አሪፍ ኑሮ ምኖር ይመስለኛል ነው ለምናገር በዶላር ስለሚከፈል እና ሙቭ ለምን አታረግ ኖ ነው ለምናገር ላይክ ብዙ ድሪሞች አሉኝ ብዙ ነገር ማድረግ ምፈልጋቸው ነገሮች አሉ እዛ ሶ ግን የውጭ ሀገር ኮንተንት መስራት ከሆነ ደግሞ እዛ ፐርፌክት ነው ምክንያቱም ደስም ቢለው እንግሊዘኛ ዩቲዩበር ኮንክ ላይክ ዓለም ላይ ያለው ሰው ያያል እሱ አድቫንቴጅ አለው አይ ሚን ያ እሱ ነው ማለት እሱ ነገር ሞክረው ታቃል ምን ለምን አሞክረው ካንድ ኮለት አመት በኋላ ብያለሁ አሁን ላይ አልጀምረው ምን እንግሊዘኛ ዩቲዩብ በእንግሊዝኛ ዩቲዩብ መስራት ማለት ነው ማለት በቃ ይሄ ኢንተርናሽናል ኮሚኒቲውን ብሬክ ለማድረግ ለመሞከር ለምን አንተ ያለኸው ኤሊ ውስጥ ነው ምናምን ኢትዮጵያዊን ብቻ ሳይሆን ሙሉ ዓለም ላይ ያሉ ህዝቦችን ኤክሳይት የሚያደርግ ቦታ ነው ኤሊ ሄኒን ታውቃለህ ሄኒ ኤክስፕሎረር መሰለኝ እንዴ እንጃ አላውቅ ሄኒ ዘ ኤክስፕሎረር ሷል ኦኬ ሷል ዩቲዩበር አለ ኦኬ so the የሚሰራው ኮንተንት እንግሊዝኛ ኮንተንት ነው በየሀገሩ እየዞረ ግሪክ ምናምን ይሄደ አሁን እንደዚህ ያው ግድ ነው አሁን ብዙ ከዩቲዩብ የተማርኩት ትምህርት አለ ላይክ እሱን ወደ እንግሊዝኛው ደግሞ አምጥቼ መሞከር ፈልጋለሁና አሁን ትንሽ ዩቲዩብን ገና ስለሆንኩ ትንሽ በረምብ እንት ፑሽ ላድርገው እና ያበደለት ነው ጋይስ ናይት ላይፍ ምናምን የሚያሳዩ አይ ብራዚል ነው ምን አይነት ነው ምናምን ብራዚል ውስጥ ምናምን ይሄደ ነው ወይስ አረ በጣም ብዙ ሀገር ነው ይደው ኢትዮጵያ ነው ኦ ኢትዮጵያ ብቻ ነው በጣም አሪፍ ነው የሆነ ቀን እንትን መቶ የሆነ ሃይኪንግ መቶ ምናምን ኳላውን ያንቀርጻል ይዛኔ በቃ ትንሽዬ እንትን መታለች ምናምን ፌም መታል እንትን ሰው እየተከተለ የሚቀርጸኝ ምናምን ያስባል ያ በደለት ዩቲዩበር ነው ታቃል ገብቼ ቼክ ሳረኝ እና ያ እንደሁኔታው ሶ እሱም ጥያቄ አለ ወደ ኢትዮጵያ ሙቪ ማድረግ ሀሳብ አለ አዎ ግድ ነው ያስፈልጋል አለኝ ምን ያህል ጊዜ ይሰጣው እ ምን ያህል ጊዜ ይሰጣው ክላክ I don't know, like even 10 አመት ራስ ትንሽ ነው ትለው ነገር 22 ነኝ 10 ስጨምርበት ገና 32 ነው ስለዚህ 32 ትንሽ ስለዚህ ሪታየር ለማድረግ ነው ወደ ኢትዮጵያ መምጣት የምትፈልገው
በ32ም ሪቴል አንተ ትቀልዳለህ በ32 ጉልበቱን ያማል አይ ሪታየር ምናምን እንኳን አይደለም ግን እንዴ መሰለ ላይክ እዚ መኖሬን እዚ ያረግና ከዛ በኋላ ላይክ ኤቭሪ ካንትሪ ትራቨል ታረጋለህ ገባ ግን ዋና ገንዘብ መስራት ትፈልጋለህ ትራቨል ማድረግ ትፈልጋለህ ያ የራስን የሆነ ነገሮች አርገት ክላስን ኦፊስ ገብተህ ትንሽ ጫፍጫፍ ምናምን በቃ ሳትወድ በግድ ሰርተህ ትንሽ ሴቭ አርገህ ከዛ እዚ ለማተ ከዛ ደሞ በቃ በያገሩ እየዞርክ ምናምን ዩቲዩብንም ተማረት እንደዛ ሐሳብ አለኝ ግን ወደፊት ደሞ በጣም ረጅም ጊዜ ነው የሚሆነው ስለዚህ ያ ግን ዞሮ ዞሮ በቃ እዚ በጣም መኖር ፈልጋለሁ ሰው ግን ኢትዮጵያ ውስጥ ኢንፍሉዌንሰር ብትሆን አሪፍ ኑሮ ኖራለሁ ብላታስ ኢትዮጵያ ውስጥ ትሆናለህ አንኔ ሆናለሁ ሆናለሁ እውነት ሰው እንዳንተ ድንቅነት ነው ያልሆነልህ በጣም ትልቅዬ እንት ነገር አስበህ ነው አሁን ያው ምን መሰለከ አንደኛ ኤሊዮስ በጣም ብዙ ኦፖርቹኒቲዎች አሉ ለምሳሌ ፊልም በፊልም ኢንዱስትሪው በዘፈን በዳንስ ብዙ ነገር አለና እሱን እንኳን ራሱን እንት ማለት ፈልጋለሁ በተለይ በዳንስ ያልኩን እሱን በጣም ፑሽ ማድረግ ፈልጋለሁ ሰው ላይክ አሪፍ ደረጃ ላይ ነው በዳንስ ትልቅዬ አቺቭመንት ማድረግ የምትፈልገው ምንድነው አይ ደዘይ ነው ከዚህ በፊትም አውርቻለሁ ለምሳሌ ትልልቅ አርቲስቶች ጋር ሙዚክ ቪዲዮ መስራት ኤሊዮስ ደግሞ ስቱዲዮዎች ላይ ዳንስ ማስተማር ሌላኛው ደግሞ ኮቸላ ሱፐር ቦል ላይ ምናምን ፐርፎርም ማድረግ ምንድነው ሱፐር ቦል ኮቸላ ምን እንደነታቀም ኮቸላ እንደ አስትሮ ወርልድ አይ ሚን አስትሮ ወርልድ እንደ እንት ነው በጣም ብዙ አፍሮኔሽን አርቲስቶች የሚመጡበት የሆነ ትልቅዬ ኮንሰርት ምናምን ፌስቲቫል ነገር ይመስላል ነው እንደዛው ነው ያ አንድ ነበር በጣም ታዋቂ እሱ ለምን ደረሰው ታላቀም ሰው ከዛ ግን አሁን እኔ የሚገርመኝ ማለት ነው አንድ ነገር ልንገር በጣም ብዙ ዳንሰሮች ናቸው የሚደንሱት ምናምን እንደዚህ አይነት ትላል ኮንሰርቶች ላይ ምናምን አሁን አንተም የምታቃቸው ልጆች ምናምን ደንሰዋል ምናምን ከዛ ግን ያ አንተ ውስጥ ያለው ሳቲስፋክሽን ለመስጠት ነው ወይስ ያ አክኖሌጅመንት አለ አሁን እዛ ጋር የደንሱትን ሰዎች ሰው ያቃቸዋል በጣም እንደዚህ ሂት ያደረገ ትልቅይ እንትን ነው ስለ ይሄ ይሄ just my like my personal dreams ስለሆነ ነው ከድሮም ጀምሮ በጣም ለዳንሱ ፍቅሩ ስላለኝ ከዛ ደግሞ like at least የሆነ ነገር ላደርሰው የሆነ ነገር ላይ ሊበት በጣም ላይክ እስከዛሬ ላይክ ኢቭን ከኢትዮጵያ አዳማ ልጅ ነኝ ካዳማ ልጅ ተነስቼ ላይክ እንደዛን ትልልቅ ስቴጆች ላይ ለስራ በሚል የራሴን ፍላጎቴ ለመከተል ነው እንጂ እነቱን ለመናገር ይሄ ከሌሎቹ ምናምን እነት አሩ ነው አይ ቲንክ ዩቲዩብ ላይ አሁን ጀምሬ እንደ ኢንቨስትመንት ተጠቅም ዩቲዩብን ወደፊት ከዳንሱ ላይ ሞር ዩቲዩብ ላይ ሰራበታለሁ ያስባለሁ ግን ያው ጎል ለጎን ግን ዳንሱን ጀስ ቀየው የራሴ ምሎ ሆቢ ላይክ እንደ ፓሽን የሆንኩበት ነገር ስለሆነ እሱን ነው እንት ማለት ነው ሶ እዛ አሜሪካ በነበረ ቆይታ ጊዜ ሪሌሽንሺፕ ምናምን እንዴት ሪሌሽንሺፕ ሶ ዛም እንደ መሰለክ እንደነገርኩ ነው 9ኛ ክፍል 2ኛ ሴሚስተር ነው የጀመርኩት ስጀምር ደግሞ ብዙ ጓደኞችም አለበሩኝ ምናምን እኔ በነበርኩበት ትምህርት ደግሞ ስፓኒሾች ናቸው ያኔ በቃ ዳንስ ላይ በጣም ኃይለኛ ነበርኩ ስለ ፍላጎቴ ላይክ ዩነሳል እንደውም ለዳንስ ይቀዘቀዝኩበት ሰዓት ነበር ግን ያኔ በቃ ዳንስ ከትምህርት ተመለሳለሁ ዳንስ ነው የሚሄደው ሙሉ ፍላጎቴ ዳንስ ነው እና ደግሞ ብዙም ላይክ እንደ መሰለማም ነው የሆነ ነገር ስካረግ ድረስ ላይክ አሁን ፍቅረኛ ቢዝዛ ብዙ ታይሚን ግማሹን ታይሚን ልወስድብኝ ይችላል ምክንያቱም ያው ፍቅር ላይ ስገባ ሌላውን ሰው ማስደሰት አለብህ ሙሉን መስጠት አለብህ በዛ ደሜ ደግሞ ሙሉን እንኳን ይከብዳል ለዛ ነገር ለሌላ ሰው መስጠት ለራስ ያልሰጠውን ታይም ማለትና ሞር ፎከስ የነበረው ጀስ ራስ ላይ ነበር እኔም ለበኔ ደሜ የሚላሉት የምመክራቸውም ጀስ ፎከስ የሚያርጉት ራሳቸው ላርገው then ከመጣ ይምጣ yeah አሪፍ እንደዛ ብያስባለሁ እና ያው ለዛ ነው ብዙም ለአምስት አመት ያክል ምንም ካለ ምንም ገርፌ እንዳሳለፍኩትኝ በቃ just ሀይለኛ ፓሽን ስላለኝ ነው አይ ቲንክ ሶ እንዴት ነው ግን ሪሌሽንሺፕ ውስጥ ብትገባስ አበሻ ኮሚኒቲ ምናምን ነው የሚሆነው ወይስ ስፓኒሽ ሰዎች ጋር ነው ዴት የምታደርገው ምናምን ሶ ሊዮን የሚችለው ኖቱን ለማናገር ስፓኒሾች ምናምን ሊዮን የሚችሉት ምክንያቱም በዛ ጋር ሰራው እንዳለ የነበረው ስፓኒሾች 95% ስፓኒሾች ናቸው አገኘ 95 ራሱ ከዛ በላይ ሊዮን ይችላል በካስ በቁጥር ነንኛ ኢቭን አበሻ ራሱ ላይ ብቻ ነበርኩኛ ስለዚህ ካልቸር ክላሹ ምናምን እንዴት ነው አሁን ከሆነች ስፓኒሽ ጋር በትክክል ዴት ያርክ ምናምን በሰላም መኖር ትችላል እኔ በበኩሌ አይ ዶንት ቲንክ ሶ እኔ ብዙም እኔ ካበሻ ወጪ ዴት ማድረግ አልፈልግም ምክንያቱም ስፓኒሽ ስትል የራሳቸው ነገር አላቸው ብላኮች የራሳቸው ነገሮች አላቸው ነጮች የራሳቸው ነገሮች አላቸው ሶ ላይክ ምን አስለፋኝ ላይክ ሌላ ሰው ጋር የሌላ ሰው ካልቸር ለመቀበል እነሱ እንዲቀበሉ ብለ ከመትለፋ የራስህ ሰው አለ
ያደክበት ኦሬዲ አባት ብቻ ነው መፈራው ዩ ኖ እንደዛ ነገር ላይ አባትና ተቀብሩኝ ነው መፈራው እንጂ ያ ሙሉ ካልቸር አለ ብዙ ነገር አለና ያ እሱ ፍላጎት ያው አበሻ የሆነ ልጅ ምን ብሉኛል the why is he too open and positive so he compliment me saying okay so please show my account only for him ha please mention the guy yeah account in lesu bicha sayo ni tabalkut still in call kare mundin gudfel mundin no he menem yeteleya account allo menem mitaqomna nal አራው ጀራሽ አታለለው ቢኪ አጭበረበረኝ ነው ማለት እሺ አጭበረበረ ለማንኛውም ዞሮ ዞሮ መስጋው የጠየቀኝ ነገር አርግለታለሁ እዲ ምንድን ነው እና እንዴ አለማየው ምናምን ሊል ነው መሰለኝ እንዴ ተናውና ምን አረ ባይ ዘ ወይ ማለት በዚህ ካነሳ ላይቀር ኢንስታግራም ዲኤምዎች ከብዷል አሁን ላይክስ እና እኔ ብቻ ነኝ ወይስ እናንተም ላይክ በጣም ዲኤም ምን ሆነ እንደዚህ አይነት ሜሴጅ ምልኩልኝ ምናምን አትሉ ጃኒ እንደዚህ አርግልን እሱ አለ ጃኒ ለምን እንደዚህ አትሉ እንዴ ነው በጣም አንድ የሚያስቀኝ ሜሴጅ ታይፕ አለ ታይፕ ብዬ ነው ምዘረዘብ ብዙ እየደረሰኝ ስለሆነ ሶ ምንድነው የሚለው ወይ መጀመሪያን ቴክስት አርጎልኝ አላየሁትም እና ሪኩዌስትስ ገብቶ ምናም ወይ ደግሞ ዘ ፈርስት ቴክስት የሚልክልኝ ባይ ዘ ወይ ትልቅ ቦሳም ደርሰው ነኝ ስለዚህ ካሁኑ ብረዳኝ ይሻላል ኢንቨስት አርግብ ይነገር ምን አገባ እኔ ደግሞ ማልመለሳቸው ቴክስቶች አሉ ይሄንን usually ሴቶች ናቸው የሚልኩት ኦኬ አንድ ነገር ላስቸግርህ ታፕ አልመልሰውም እሱን ቴክስት አንድ የምነግርህ ነገር አልመልሰውም እሱን አንድ ብሎ ከጀመረ አልመልሰው አንድ ጥያቄ አልመልሰውም እሱን ቴክስት እኔ በጣም ደስ ይላል ይመልሳቸው ዲሞች አሉ ባይ ዘ ይሄን ያል ፌመስ ሆነን ምናም ሳይሆን ግን ያ ይሄ ብቻ ምን ዲሞች ይመቹኛል የምር ኖሌጅ የሚጠይቅ ዴም ምናም አሁን የሆነ ልጅ መጥቶ ምናን ኤፍኤል ስቱዲዮ ላይ እንደዚህ እንደዚህ ሆኖብኝ እንደዚህ አረግኝና ምንድነው ኦሆ ሆ ይሄን ማቃለው ያርዘናው ይሄንን አቃለው በጣም ረጅም ፓራግራፍ ነው እንዴት እንደሚያስተካክል በጣም ደስ የሚለው ላይክ ስትሬት ፎርዋርድ የሆነ ነገር እየጠየቀ ምክንያቱም ኤፍኤል ጀምሮ እንደዚህ ጀምሮ የነበረና እስቲ ምን ተመክረኛል ለምናም ካለ አሁን ሰዓት ሊወስድብ ነው ምክንያቱም ዩቲዩብ ላይ ብዙ ነገር አለ በጣም ካንተ ከመትነግረው በላይ በአማርኛ በእንግሊዝኛ ብዙ ነገር ያገኛል ግን ቀጥታ እንደዚህ አስቸገረኝ ሲል አሪፍ ነው አሁን እኔም ጃኒ እንደዚህ ጠምኔል እንደዚህ ከለር ነው የትኛው ልጠቀም ካሉ አሮን ኬሪ መልሳለሁ ሄይ ደሞ ምሉ አሉ ጨራሽ እኔ ሄይ ያመር ምሉ ሄይ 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 ሄሎ አልመልስ ጠቃሚ ነገር አለኝ ለማውራት ጠቃሚ ነገር አለኝ ብሎ ካሰቡ ሰዎች ዳይሬክትሊ እንትን ውስጥ ነው ኢንጌጅ ማድረግ ያለባቸው ኮንቨርሴሽኑን ማውራት ነው ያለው ወደ አላማው ወደ አላማው ያው አሉ በጣም በቃ ኢንጌጅ የምታርግባቸው በቃ ትክክለኛ እንትኖች አሉ ዲኤምዎች አሉ ከዛ አንድ ሰው ደግሞ አየር መንገድ ነው የምሰራው ምናምን ዲኤም ማለት ባለፈው የሆነ ነገር እንትን ምንድነው ያለኛል ፕሌይስቴሽን ቤት እና ጌም ዞን እንድከፍትልኝ ይፈልጋለሁ ግን እንደዚህ ልክ እንትን ሲሆኑ ኖርማል ናቸው አንተ ጋር ምን አይነት ዴሞች መጥተው በጣም ገንዘብ ጥያቄ ኦፍ ኮርስ ገንዘብ ኮርስ ግን አንድ በጣም ከበድ ያለ ልጁ በጣም ዲፕረስድ ሆኛለሁ ራሴ እንደዚህ እንትን ላደርግ ነው ምናምን ያለኝ ልጅ ነበረ እና ላይክ አክቹዋሊ ላይክ ሰዓት ነው ወስጄ ነው ቴክስት ያደረኩት ያንደሽ አሁን ሌት ላይክ ስለ ብዙም አላወራሁትም እሱ ልጅ አሁን በሰዓቱ ላይክ እንደዚህ ሆኛለሁ ጃኒ ምናምን ላይክ ወዲያው ነው ይፈጠነን የመለስኩት እንደዛ አይነት ነገር አንድ ልጅ ነው እሱም እና በተለይ ደግሞ እንደዚህ ጃኒ ቪዲዮክ በጣም ረድቶኛል ምናምን ደብሮ በቃ ብዙ ጊዜ ምንም ማረገው ነገር የለም ግን ቪዲዮዎችን ያያዩ ነው ማሳለፈው የሚሉትን በተለይ እነሱ ስፔሲፊክሊ ላይክ ኬጄ ቴንክ ዩ አመሰግናለሁ ወይ ቮይስ ልክላችኋለሁ ወይ በጣም አክቹሊ ላይክ እንትን ብዬ ነው መለስኩት ዛስ ኢንትረስቲንግ ግን አሁን ያልከው የሱሳይዱ ፓርት እኔ ሆማሉ ግን አልመለሱ እንትን ይያል አይደለም ላይክ አንዴ ብቻ ነው መጣልኝ ሶ ለኔ አዲስ ነገር ነበር ለዛ ሶ ላይክ አክቹሊ በጣም ረጅም ሴንቴንስ ነገር ስለነበረ ላይክ አክቹሊ ላይክ ቁጭ ያምብብ ነው እንትን አለን ግን ይነግራል ዮና ቤት ተቀምጠን ሜቢ ዮኒ ምታስተውስ ይሆን ምታስተውስ ከሆነ አላውቅም ዮኒ ልጅ መጣና እኔ ያሪ ኮሮና ውስጥ በጣም ዲፕረስድ ሆኝ ነበር በቃ እኔ ራሴን ለማጥፋት እያሰብኩ ነበርና ያንተን ቪዲዮዎች እያየሁ ነበር እንትን ያልኩ በእውነት አልኩት አዘንኩ
በቃ በጣም ተንከባከብኩት ልጁን አልጋብዝና ብዬ ምናም ከዛ ብቻ በጣም አወራን ምናም በጣም ረጅም ሰዓት አንተ በጣም ነው ጊዜ ነይሰጡ ከዛ ሄጄ እና ማጋ ነው እና ዩአብ ጋር ይሁን እና ማህደር ጋር ምና ሄጄ አይገርም ያን ልጅ አያያችሁ ታማ እንደዚህ እንደዚህ ቆአለኝ አይገርም ግን ቪዲዮአችን የሚፈጥረው እንትማ ማ ያኛው ልጅ ነው አለኝ አረ ሁሉንም ነው ስየረ ትላንት ነብይ ኑርም ብሎታል ምን ምን አንተ ይፈጀው ግዜ እኮ ልጁ በቃ እንዳይደብረው ማለት ኪ ይርሰው ሁሉንም ሰው ነው ያለ ይደብረው እንደዛና አሜን ከዛ መሃል የትኛው ትክክለኛ እንደሆነ ስለማታቅ ላይክ አክቹሊ ከልቡ የሆነውን ስለማታቅ በቻልኩ አይ ቲንክ መመለስ አይከፋም ሶ እና እንደሱ ላይክ መለሳለሁ አክቹሊ ላይክ ከልባቸው ጃኒ በጣም ነው የምትመቸን ምናምን ይቱ ያው በጣም ይመጣል እሱ እንደውም ወር የሚመጣው እሱ ነው ግን አንስ ለክርስቲያኖ ሮናልዶ እንደዛው ቴክስት አግለት አሜን ይባልፈው ለታም እንደሞከርታ ማለት ለክርስቲያኖ ሮናልዶ ደውልኩለት ኢንስታግራም ላይ ደውልኩ ማለት ለምንድን ነው የምደውልለት በቃ ዝም ብዬ እንደዚህ ነው ቀልድ ይጣላያቸው እንደዚህ ሳኑኝ በ14 አመት የክርስቲያኖ ሮናልዶ ጋር ስለናቴ ልነግረው ሲደውልለትና እንትን የሆነ ስቶሪ ማድረግ ምናምን ላፊስ ነበረ በቃ ገብቼ በትክክል ሲያርሰብ ምናምን ማርኮ ያለችበትን ምናምን ፈልጌ ምናምን 600 ምናምን ሚሊዮን ፎሎወር አለው ደውልኩ እንትን ነው የሚለው ይሄ አካውንት ኮሎችን አይቀበልም ምናምን ምናምን አለኝ እና ማንም ወጣት እየተሰዋል ስንት ሰው ሊደውል እንደሚችል ግን ይቀበል ነው ለዛ እኮ ነው የሚፈሩት ስፒድን ምናምን ለማውራት ብዙ ዩቲዩበሮች የሚፈሩት ልክ ያደርግባቸዋል ነምበሮችን ያወጣባቸዋል ላይክ ሁሌ ላይክ ስክሪን ሼር ያረገ የብዙ ፌመሶችን ስልክ ያወጣባቸው በስተት ስፒድ ዩቲዩበሩ ማለት ነው ኦኬ ጥቁሩና ብዙ አርቲስቶች በቃ ማን አያርፍም ላጋውኒ የኔ ስልክ አርቲስቶች ስፒድ እንትን ቢያርጉ ግሊች ነው ያርጉ ስልክ መጠቀማችን ላይክ ዘ ማን ኦፍ ፒፕል ላይክ አንዲ እየደውሉ ማለት ነው ኦኬ ልክ ስልክ መጠወሪያው ሊክ ሲያረጋው በጣም ብዙ ይደውላል በቃ ቆም ነን ስቶፕ በቃ አለቀ ሌላ ሲ ማውጣት አለበት እንደዛ ያክራል አዎ አስዋን የሮላንዶ ሊክ ቢደረግ እንግዲያሱ ሁሁ ምላሱ እኔ ራስ ደውያለሁ እኔ ስልክ ስለ ኳስ ማያገባኝ ሰው ይሄ አዎ ማለት ምን መሰለ የሚፈጠረው እንደዚህ ወጥ ፓስወርድ ልታስገባ አትችልም ይደውላል ልክ ሲዘጋ ይደውላል ሲዘጋ ይደውላል በቃ የለም እንግዲያሱ ነን ስቶፕ ለስን ሰዓት ነው እንደዛ ሲሆን ማለት it's frustrating to know so ekabari silken kafet taregna siwa maqta eshawan ani min honallo isi min honallo mesali sasbo malati basma idebral anta betam idebral yasdebral no anta sekabar na ya gin yadirsen lezi besilk lemetamanet success yadirsen yi betam debbal ay gin ababalu gebtwala tilik sutu no yifetteru tilik na lemesali etiopios betam tsedi artist man ሰላም ተስፋይ ሩፍናን እሺ አሁን ለምሳሌ የሩፍናን ስልክ ቢውጣ ይሁላ ሰው የሚደውልለት ይመስላል አዎ ይሁላ ሰው ግን የሩፍናን ስልክ አለኝ ባይዘው አይ ኖ እንዴ ሰልጋላችሁ ሩፍናን ይሆናል ያዙ ዝርስቴ ሰልጋላችሁ ሩፍናን ስልክ ያለ ማፈታችሁ ሩፍናን ነው አይ እና አሁን እዚህ ፓድካስት ላይ ብትናገር የተለቀቀ ቀን እንትን ብትል አሁን ግራ ገብቶታል ምን ተፈጥሮ ነው እንትን ሊል ይችላል እኔ በጣም ሊጨናነቅ ይችላል ዲስሪስፔክት ያርኩስ ይመስለኛል ሮፍናን ስልኩን ለዚህ ለአፍረት ሰብስብ እሱ ነው እሱ ስለሆነ እኔ ዲስሪስፔክት ስላልከው ነው እንተናገረው ይብል አንድ ሰው ራስ ተጣለ እሱ ነው ሳታስፈቅድ ምናምን ይደብራል አይ እኔ ደው ይጠይቀው ምናምን ነው ሰጠው እንደዚህ በጣም ሰው ደውሎ ምናምን የሚያስጨንቀው ይመስላል ኢትዮጵያ ውስጥ አዎ እንዴ አረጋጋይ እርጃታው ዌት ስቶሪ አለ ልንገርክ እርጃታው ስቶሪ ልንገርክ አክቹሊ ተፈጠረ ነገር ማለት ነው ለማዘርስ ዴ ማለት ለናቴ ጊፍት ሊገዛላት ቪዲዮ ላይ እየሰራው ሽቶ መስን ሽቶ ገዛው ምናምን ከዛ ስልክ አስገብቻው ለካ ገብቷል ቪዲዮ ላይ የማዘርስ ልክ ከዛ ጧት ሰው ቴክስት ያረጋይ ነው አለች አሃ ሚየምን ቴክስት ነው ምናምን አሁንም ቴክስት አረጋግላታል በዋትስአፕ ላይ ምናምን ሰው ቴክስት አረጋላት ማለት ነው አረ ምንድነው አለችኝ አሁን አርገበ ከዛ ኮሜንት ላይ ቼክ አረ የማዘርክ ነምበር ገብቷል ምናምን አውጣው ቶሎ ቢ ስቱዲዮ ላይ ኤዲት አረኩት እና በዛ ፍጥነት ራሱ ብዙ ሰው ነው ቴክስት ያረጋት ይደውልላት ማለት ነው ደውሎ በቃ አረ ስልክሽን ከዩቲዩብ ላይ ናገኝ ነው አላት በስነ ስርዓት ማለት ነው
ከዛስ ዝም ብለው የሚደውሉልኝ ወይኔ ጉዴ ማዘርን እንደዚህ ብትሆን ማለት ነው ብዙ ቪው ሳይታይ ነው ወጣና የሚያጋጥመኝ ችግር ችግር እንዳይመስል ብዙ የማዘርን ስልክ ምን አንተም ብዬ ማን ነው ልጄ ያሬ ዩና ዮናታን ወዲያውን ያጠፈው ወዲያው ደንግጬ ማለት ነው ወላ ከንቅልፍ የተኝቼ ነው አረጃኒ የማዘርን ቁጥር እኮ እንደዚህ እንደዚህ ምናምን አለኝ የኔ ስልክ ደግሞ የሆነ ቦታ አይተውታል መሰለኝ እና ዴሊ ቪሎግ ሰሳራ ምንድነው የሚከብደው እንደዚህ ነገር መጠቀቅ ይከብዳል ምክንያቱም ቀን ሙሉ ሶስት ወር ሰርቻለሁ yes i brother yes አሁን ነገረኝ ቤኪ አንድ ወር ሰርታለ ሶስት ወር ነው ያንተ ሶስት ወር ነው የሰራው መቼ ላይ ነበር አንድ ቀን ግን ሳይፖስት ቀን ኖ ካርቶ ተበልቷል ከዛ ሱብር ኮንሰርት ቆየንና ቤኪ ላይክ እንትን ጣ እንትን አለ ዩቲዩብ ተወራረድን ሶ ምንድነው ቤኪ ሶስት ወር ሳላቋርጥ ፖስት አደርጋለሁ አለ በየቀኑ እኔ ምን አልኩኝ ታቋርጣለ ኦብቪየስሊ አንድ ቀን አፖስትም አንድ ቀን ተዘላለ ብየው በ10 ሺህ ብር ነው ያዘዝ ነው አዎ በ10 ሺህ ከዛ ከዛ በረከት ምን ያደርግላል የሆነ ቀን ኮንሰርት ማን ሄደን አልፖስትም ሰዓት አልፖስታል ጠዋት 12 ሰዓት በኋላ ኖ አንድ ቀን 12 ሰዓት ከስንት ነው ጥያቄው ይሄን መሰል ሶ ኮንሰርት አመሽን የኮንሰርቱ ቪዲዮ አለ ምናምን ለሊት ነው በጣም በቃ ደክሞኝ እንደዚህ እንትን ይያርኩ ምናምን 12 ሰዓት አለፈ 12 ሰዓት ከ10 ላይ ነው ከ5 ላይ ምናምን ፖስት አደረኩ ከዛ ፖስት አላረክም አላሉኝ ሶ ላይክ ዩቲዩብ ትቀልዳለህ ቻናሉስ ቻናሉስ ገብተ ቼክ ብታረግና አንድ ቀን የሚሳለው አንድ ቀን የለም አሁን ለምሳሌ ኖቬምበር 24 ይልና በቃ ኖቬምበር 26 ከዛ በኋላ 26 ነው የሚለው 25 ይለጭ ሲጀምር ባለጊዎች ናቸው ዘላ እንዴት ነበርከኝ ያ ኤክስፒሪየንስ ላይክ ዴሊ ቪዲዮ መፖስት አሁን እኔ 3 ወር ስልክ አክቹሊ በተከታታይ አይደለም ዲሴምበር ማርች እና ጁን የሰራሁት እና ላይክ ኢቭን አንድ ወር ራሱ መስራት ለኔ በጣም ከባድ እንዴ በጣም በጣም ከባድ ስራ ነው ጓደኞች ይሰለቻሉ ሁሉ ጊዜ ያስጠላል ይዛል እና ቢል ምናምን ማግኘት አይፈልጉም እኔ አንድ አንዴ ምናምን ከዛ ደግሞ አንድ አንድ ቀን ዝም ብለ ውሏችንን ስለማናስተውሎ ነው እንጂ አንድ አንድ ቀን ቤት ተኝተህ ምትውልበት ቀናል ቤት ተኝቼ ማራል ስለም ለምን ኮንቴንት መስጠት አለብኝ ለሰው ሶ በሶስተኛ ወር የመጨረሻ አካባቢ እየደበረኝ መጣ በቃ በጣም ያስጨነቀኝ በጣም ስራ የሆነ መጀመሪያ አካባቢ ደስ ይለኝ ነበር በቃ ቀኑ ሙሉ ቀርጬ ምናምን በጣም ብዙ ፉቴጅ ምናምን 2 ሰዓት ምናምን ኤዲት ያረኩና ሞስድ በቀናል የ2 ሰዓት ቪዲዮ ኤዲት ማድረግ በቀናል የ2 ሰዓት ቪዲዮ ማለት አንዴ ሳይሆን እንኳን 2 ሰዓት ከዛ በኋላ እንደዛ እንደዛ ያለ ማለት እና ግን መጀመሪያ ሪዛልቱን ከዛ ግን ምንድነው በቃ ኖርማል ወሬ ማውራት ምናምን ያቅታል በቃ ሁሌ ካሜራ ለፊት እና በረከት ከመጣ በቃ የሚዲያ ወሬ ተጀምራል አ ሰክሱ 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 እኔ ስመጣ ምናምን ያ በስነ ስርዓት ተወራለሁ ልጃወቀው በቃ ዝም ይባላል ገባ እና የኔ ትንሽ ከበድ ያደረገው ላይክ ኦልሞስት ላይክ የተለያየ ነው ላይክ አይዲያው ላይክ የተለያየ ነገር ነው ብቻ ነው የሰራሁት እና የተለያየ ነበር እና በጣም ከባድ ነው ስንደቂ ሆነ አቨሬጅ ቪዲዮ የዴሊ ቪሎግ 25 God damn 25 ደቂቃ 20 ደቂቃ 25 ደቂቃ ኖርማል ነው ያው ስለዚህ እሱ ማን ነው ኤዲት የሚያደርገው ራሴ ነኝ ለሶስት ወር ተከታታይ አይ ሶስት ወር አይደለም ሶ አሁን ዲሴምበር ከዛ በኋላ ስለአሁን ምን አረጋለሁ አንድ አንድ ወር ላይ ራሴን መጉዳት አልፈልግም እና ደግሞ በርናውት መሆን አልፈልግም ስለዚህ ምንድነው ያረኩት ቀድሜ 25 ቪዲዮ አወጣለሁ ሶ አሁን ለዲሴምበር ለምሳሌ ቀድሜ ኖቬምበር ላይ ምናምን ኖቬምበር ላይ ቀድሜ 25 አይዲያ ጻፍኩ ሶ ለክ ዲሴምበር አንድ ሲል ከዛ ቀን ጀምሮ እስከ 31 ድረስ የተለያየ ቪዲዮ ነው ማለት የተለያየ አይነት ቪዲዮ የቤቲ ቪዲዮ ራሱ በመሃል ዴይ 16 ላይ ምናምን የተሰራው የቤቲ ቪዲዮ ሶ ብዙ ቪዲዮ የቤቲ ባለቀደም የነገረ ማለት ነው ኦኬ ኦኬ እሱ ቪዲዮ የተሰራው ራሱ የዛን ጊዜ ነው እና ቀንም ሙሉ ቀርጻለሁ አይ ቲንክ ኦልሞስት 40 50 ደቂቃ ነው የሚሆነው የቀረጽኩት ሶ እሱን እንትን አረጋለሁ ማለት ነው ከዛ በኋላ እኔ አሁን የሆነ ቀን ኦኬ ይሄ ነገር ከባድ ነው ያልኩበት ቀን መሰለ የሆነ ቀን ታመሙ ሶ የዛ ሰሞን ቪጋን ለመሆን እየሞከርኩ ነበር ትዝ ይላችኋል ቪጋን ለመሆን ሞክራለሁ በቃ መበለው ምንም የተለየ ምግብ የለም ሽሮና ጎመን ምናምን ነው የምበለው በቃ ተጎደው ምናምን ከዛ ታመሙ ከዛ ታመሜ ሆስፒታል ሄጄ መግረዝ አለብኝ ታውቃለህ ዝም ብዬ ምናምን ዶክተሩ እንትን እኔ ማረሰው ማለት ኩላሊት ምናምን ቼክ ይያረጉ ኩላሊቱ ታሟል ለልጅ አልታመመም የሚል ቼክ ይያረጉ እኔ ምናምን ቲቪው ምናን እንደዚህ ምናን ቀርጻለሁ ምናን ዶክተሩ ምናን አይ ደና ነህ ምናን ምናን ይያረ አለስከውን እሱ ቪዲዮ እኔ ግን በጣም ለክሶ ቢያጋጠመስ በመሃል የሆነ እንትን ቢለስ ምናን ያ እኔ ግን በጣም ይገርመኝ አሁን አንተ እንደዚህ እንደምሰራ አላውቅም ኢቭን ዩቲዩብ ራሱ በጣም ሲሪየስ እንደምሰራ አላውቅም ድሮ ነበር ድሮ አሁን አይሰራም አክቹሊ አሁን
تشوال اوكي انا لنجرجان زنبي بنورمال هيوتين يمرعول له يوتيوب سارا نبر درو كذا اقومي منامن يون عند اربع تورن نالفو منم يوتيوب فيديو سال بوستت مالن كذا يونه كان شانل لي سملس شانل لي استيلو سلامن شانل نم تورو على يوتيوب يم شانل سلام شانل است شانل است مغواس موكر عالچل كذا ليلوچو اندال جوجل سيرفيسوش متتقم شانل اكسبت يوتيوب بجيميل مالن واو مندني يادركو منا مندني ياركوس منا استرو هايلنيا فيولوشن ارغالي لني لي منم تتقم نالكم شانل permanently banned na mnam do you know like any solution lazy yedro copyrights inde yoru ndeza yaregek mnalwat i don't know sin copyright strike noronya exactly sun no mle awon mnalwat sun bandi arat ust hulum strike tedergi mnam liyon chu that's impossible mnalwat and video betam actually wori demo hack tedergi liyon ichal hack tederge banta hack tedergi kone gin the thing that doesn't make sense is video chat allo this video al tepossetem everything is good lives mn መጓታችንም ይችላል ምን ቲክቶክ ላይቭ ነው ለምን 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 ዩቲዩብ ኖ ዩቲዩብ አካውንቲን አክሰስ ማድረግ አልችልም ጭራሽ ለምን ላይቭ እንትን ብለው ቢሆንስ ነው ማለት ላይቭ ገብቶ ከሆነ ስማ አው ላይክ ክሪፕቶ ከረንሲ ምናምን አውዶን ምናምን የሚባሉት ነገሮች ምናምን ላይቭ ይገባባቸው እንደነበር አቀረ ያ እንደነቱ ሚራሱ እንደዛ ሀፕን ያደረገበት ምናምን እሱ ሊሆን ይችላል ኦር ደሞ ሜቢ ዴር ኢዝ ዋን ቪዲዮ በጣም ከባድ ነው ግን እኛ ሳናቅ ወይ እንብርተን ታሳያለህ ወይ የሆነ ለመሰለ ለለለ ቲክቶክ ላይ ላይቭ መግባት አይችልም ይልጅ ለምን የሆነ ቀን ኦሚግል እየተጠቀምኩ ምናና አመን ነው ምን ፐርማነንት ያለ ፐርማነንት ላይቭ ላይቭ ማለት ሶ ላይቭ መግባት አይችልም ይሁን ቲክቶክ So there is in the happen. But they're not saying that. Actually, there's similar on TikTok. You can create like a live account. Ah. Mm. So I don't know. I'm going to get it. Ooh, that's my boy. It's so good. What? Like in this, no, like, sort of like, you know, flash in there. That's why that, I mean, it's called this Grammy guy. So I don't know. And I'm also going to flash. Then I'm going to go. I'm going to go. And I'm going to go. And I'm going to go. Webcam. ሰዎችን አዝጋለሁ ሲመጡ ላይክ ቀልዳለሁ ምናምን አይ ትራይ ቱ ሜክ ፈን ምናምን ምናምን ነገር ይሄ ማረገው ማለት እንትኖች ውስጥ ነው ላይክ ምንድነው መማሪያ ክላሳቸው ውስጥ 4 ኪሎ ዩኒቨርሲቲ ግቢ ውስጥ ሆነ ማን ደቀደቅ ብለ ምናን ካሁን ጀልሶች ገምናም ከዚህ ሆነ ቀን ላይቬን ዘጋው ከዛ በኋላ ምንድነው ፐርማነንትሊ ባንድ አፒል ማረጋችሁ ነው ፐርማነንትሊ ባንድ እኮ ገና ፐርማነንት ባንድ ላይቭ ላይ ነው አይደል ላይቭ ላይ ብቻ ለላይቭ አይ ቲንክ ዩ ኬ አፒል ማረክ ሞከር ኖ አይ አክቹሊ ትራይድ አፒል ማረክ ብዙ ጊዜ ምን አሉክ ምንም አይሰሙኝ ከዛ በጣም ያስቆረ ነገር ሷር አክቹሊ ይመልሳሉ ግን ለምን ነው ተቃለ ጓን ይደረኩት ፎር ሴክሹዋል ምናምን ኢን ፐርቨርትድ ኮንቴንት ምናምን ኦ በቃ ፕሮባብሊ አይገርም አንተ ነው ኦሚጌል በቃ በዚህ ጫፉን ማሳየ ይሁን አይ ቲንክ ዩ ነገር የሆነ ነገር ወይ ሶ ሪፖርት አድርጎ ሊሆን ይችላል ኦሚክል በዚህ አይነት እንትን ቲክቶክ ስለሚፈሩ ይናሩ እኔ ለብራስ ደብሮኛል ባይ ዘዊ በጣም የቲክቶክ ላይቭ ህልሞቼ እንዳለን የተቀጨው ተቀጭቷል እና ሱዳን ያን what's your plan በዩቲዩብ ዩቲዩብ ፕላን ላይክ አይዲያ መጨረስ ፈልጋለሁ ላይክ እንዴት መሰለ አይዲያ አለኝን አይዲያ ላይክ አክቹሊ ላይክ በቃ ወይ ንግድ ይፈላ አይዲያ ምንድነው መሰረው እስክትል ድረስ ሁሉንም አይደለም እስክትል ድረስ አዎ ከልክ እሱ ላይ ደረጃ ላይ ሲደርስ ከዛ በኋላ በሳምንት አንድ ቪዲዮ መግባት ተጀምራል ያ ቪዲዮ ደግሞ 3 ቀን ተቀርጾ ምናምን ዩ ኖ 3 ቀን ኤዲት ተደርጎ ሶ ያንተ ኮንተንት ክሪኤሽን ፕሮሰስ እንዴት ነው ዩ አር ኮንተንት ኦን ስታስ ዩቲዩብ ቪዲዮ እየሰራው ነው ብለስታስ ፕሮሰሱ እንዴ ሶ አሁን እንደነገርኩ ነው ቪዩአራችን ላይክ የኔ እንደውም ደስ የሚለው ትንሽ 50% ዩ ኖ 40 ወይ 50% ውጪ ያለው 50% ደግሞ ኢትዮጵያ ነው ያለው ሶ ግማሽ ግማሽ ብለው በቃ ላይክ ምን ነሳው ሰው ምን ማየት ፈልጋለን ያሁን ኤዲት ላይ አልጨነቅም ካለር ላይ ኤኒቲንግ ሳውንድ ኡኖስ ለማናገር አልጨነቅም ላይክ አይዲያ ላይ በጣም ብዙ ሰዓት አጠፋለሁ አይዲያ ለማምጣት ስል ሞር ሰዓትም ምፈጆም ባለፍታን ፖድካስት የተናገርኩት አይዲያ ላይክ ዩቲዩበሮች ካላችሁ አይዲያ ላይ ፎከስ አድርጉ ነው ብለው ሶ ምንድነው ብዙ ዩቲዩበሮች ጋር ይሄዳሉ ሶ ኢንፍሉዌንስ በጣም መውሰድ አለብኝ ኮች ምክንያቱም ኦሬዲ እንደተናገርኩት ለፍቷል እነሱ ብዙ አመት ሄዶበታል ስለዚህ እኔ መልፋት አይጠበቅብኝም ሶ ያለው ነገር አክቹሊ ወደ እኔ ወያም ጥጪ ለኢትዮጵያ የሚሆን ስራ ለመስራት ማለት ነው ሶ ምንድነው ማረገው በጣም የሚፈልገው ነገር አያለው ሶ ለምሳሌ ኢትዮጵያ ውስጥ በጣም ማወቅ የሚፈልገው ሶ ስለውጪ ካለ እኔ ድሮ እንኳን ራስ በጣም
ለምሳሌ ኦ ሃሊውድ ምን ይመስላል ሚሊዮን ድሮ በልጅነቴ ካሰብኩት ኦ እስቲ አሁን ሲሚናራት ሊላ ልጅ ሊኖር ይችላል ኢትዮጵያ ያለ ማወቅ የሚፈልግ ቢይ ከዚህ እጅ ይሰራሉ ማለት ነው። ኦኬ ሶ አክቹሊ በዛ ነው መነሳው። ከዛ ደግሞ ከሌሎች ዩቲዩበሮች ደግሞ ከነሱም ደግሞ ላይክ አይዲያዎች ሰብስቤ ከዛ ደግሞ ለኢትዮጵያ ላይ ያመጣው አለ። ሶ እነዚህን አይዲያዎች ጽፋቸዋለሁ ልጅ ኦፍ ኮርስ ላይክ አሁን እንደነገርኩ ዴሊ ቪሎግ ሲሰራ ግዴታ 25 አትሊስት 20 እንኳን ካልጻኩ አልጀምርም ዴሊ ቪሎግ ምክንያቱም ያ ቀን አዎ ይሃ የተለያየ አይነት አይዲያ ማለት ነው ቀድሜ ነው ብለክ። ሶ አሁን አንተ በየቀኑ ውሎህን ሳይሆን 20 ኦብጀክቲቭ አለ ዛሬ እንትንሳደር ዛሬ እንትንሳደር አሁን እንትንሳደር ላሳይክ እስቲ አሁን ለምሳሌ ለጁን እስቲ ይታል ይሰራው ካለ ለምሳሌ እነኚህም ዴሊ ቪሎጎች ናቸው ለምሳሌ አሁን ጁን ነው ይታል ጁን ጁን ጀስ ማያሚ ሄድን ጊዜ ቀድሜ ይሰራው ከሜዲያ በፊት ማያሚ ጻፍኳቸው ናቸው። አሁን ደግሞ ኢትዮጵያ ለመጣ ስል ደግሞ ይጻፍኩት ላሳይክ አሁን ኢትዮጵያ ለመጣ ስል ይጻፍኳቸው ልጆች ናቸው። ሶ አሁን ይሄ ግዴታ ኢትዮጵያ መጥቼ ሰራቸዋለሁ ያልኳቸው አይዲያዎች ነገር ናቸው ማለት ነው። ሶ በቃ ጀስ እጽፋቸዋለሁ ቀድሜ እጽፋለሁ። ሶ ኦሬዲ የተሰሩ ቪዲዮዎች እና ያያዩ አዎ አዎ ኦፍ ኮርስ። ሶ መጀመሪያ የሰራሁን ዩቲዩብ ቪዲዮ ታስተውሳለህ? አዎ ሪአክሽን ሰው አስተውሷል። የመጀመሪያው ሪአክሽን ቪዲዮ ነበር? አዎ እንዳለ ከዛስ ሞኔታይዝ ለመደረግ ስንት ቀን ፈጀብ? ሶ እንዳየሁት ከሆነ ሴፕቴምበር አሁን በዚህ ወር ነው ራሱ 3 አመት ይሆናል። ስለዚህ ሴፕቴምበር ኦክቶበር ኖቬምበር ዲሴምበር አይ ቲንክ 4 ወር ምናምን ፈጀብ። 4 ወር ፈጅቶ 4 ወር ፈጅቶ አብዛኛው ሰው በቃ ስንት ቪዲዮ ለቀቅ? አይ ዝጓል በጣም ብዙ ነው በጣም ብዙ ለመሰለ በዛ ሰዓት ቤት ስለነበርኩ ዘፈን ደግሞ ወራ ላይ በጣም ብዙ ይውጣ ነበር በዛ ሰዓት። ሶ እኔ ምንድነው ያደርኩት ይፈልገው ዘፈን ይምጣ ቀን በቀን ሶ ዴሊ ቪሎግ ዴሊ ቪዲዮ ነው የፖስትኩት። ያ አስተውሳለሁ ሪአክሽን ካሰችን እናም ሁላ ሰርታል ካሰች ፓሮዲ እኔ ያ አንተ ያ ሰርች አልሰራሁት የለም በጣም ብዙ ሪአክሽኖችን ሰርች ነበር። ሶ ምንድነው ያደርኩት በጣም ኢትዮጵያ ውስጥ ዘፈን ስለሚወጣ ያና እንደ አድቫንቲስ ተጠቀምኩት። በጣም ቪው አለ ኢትዮጵያ ዘፈን በጣም ቪው አለ ግን ከሱ ጋር ደግሞ አብሮ መሄድ የተገናኘ ነገር የለም። ለምሳሌ የሮፍናን ዘፈን ከወጣ በጣም ቪው ካለው ከሱ ጋር መሄድ የሮፍናን ዳንስ ቪዲዮዎች የሉም ሪአክሽኖች የሉም ሊሪክስ ምናምን እንደዚህ ብዙ የሉም። ይሁን የሮፍናን ዘፈን ከፍተ ዳንስ ቪዲዮ ብሰራ ስትራይክ አትመጣም ትመጣለህ ግን ኦኬ ቪዲዮ ስቲል ኦንላይን ይሆናል ምንም ለአካውንት ሪስትሪክሽን ምናምን አይፈጥርም አይሰጥም። እኔ ጋር ምን ተፈጠረ መሰለ የሮፍናን 6 ይወጣ ጊዜ ላይብሪ ነበር ሪአክት አደረኩት። ሶ ዋርኒንግ ሰጡኝ። ዋርኒንግ ማለት ላይክ አክቹሊ ላይክ ራሳቸው ለዩቲዩብ ነገረው ዩራድልኝ የቪዲዮ ማብለው ማለት ነው። እኔ ዝም አልኩ ዝም ሪአክቲንግ ቀጠልኩ። ከዛውንም እንትን ሲሉኝ እምቢ ስላቸው ከዛ ስትራይክ ሰጡኝ ማለት ነው። ሶ የመጀመሪያ ስትራይክን በዛ ነገኝ በሮፍናን ሮፍናን ደስ ቢለው አይቶት ወዶት ወዶታል። ሲጀመርም እሱን አልበም ሰምቼው ነበር መጀ ከመውጣቱ በፊት ሜቢ ሌሎች ሰዎች ምናን ይሆናሉ። ሶ በዛ ማኒታይዝ ለመደረግ በፈጀበው አራቱ ስንት ቪዲዮ ሰራ? አላቅም እርግጠኛ ነኝ ከ60 ምናምን ቪዲዮ በላይ በግምት ነው ነገር ሰራ በአራቱ ውስጥ። አረ ከዛ በላይ ሰራ አልሰራም ምንም ሰራ በአራቱ ውስጥ። አዎ ሪአክሽን ቪዲዮ ስለነበር ቀላል እኔ አላቅም እርግጠኛ አይደለሁም ይሄን ሶ ከዛ እንግዲህ ሪአክሽን ማለት እኮ በቃ ተቀመጣ የመጀመሪያ ቪዲዮን ፖስት ታደርግ ስንት ሰው አይ? ሶ የመጀመሪያ ሪአክሽን ይማል ይመስለክ ያሪነጉ መሰለኝ ያሪነጉ ዞራ ምን ይል አሁን እሱ ምን ምንድነው ወዲያውን የታየልኝ ፑሽ አረግል ምክንያቱም የሱ ዘፈን ቫይራል ነበር። ሶ አሁንም የሱ ዘፈን ሰርች ሲደረግ የኔ ቀጣይ ከሱ ሁለተኛው ነው የኔ ነበር። ሶ ሁሌም ለግ ዘፈን ሲወጣ ሁለት ታብቱ ለመግባት ሞክራለሁ። ሶ ታብቱ ሰርች አሁን ልክ ሮፍናን ደሴ ብለ ሰርች ታረክ የኔ ሁለተኛ እንዲመጣ አረጋለሁ ማለት ነው። ኦኬ ሶ ማንኛውም ሲመጣ ነው እንደዛም ታር። ሶ አንደኛ ታይም ፖስት በታይም ሶ ልክ እንደወጣ ወዲያው ፖስት አለው ሪአክሽን ሪአክ ሰርች ማለት ነው እንደዛ አረጋለሁ። ሁለተኛ ደግሞ ኮፒ ነው ማረገው የሱን የተጠቀሙትን ታይትል ኮፒ አረጌ ከዛ መጨረሻ ላይ ሪአክሽን ሚሉን ጨምራለሁ ማለት ነው። ሶስተኛ ታምኔል ታመሳስለዋለህ ታመሳስለው የኔ የራስህ ወቸው ጉድ ፋኖችን ልታገኛቸው አለ ብለህ
ولكن يجب ان يكون هناك من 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 يكون هنا
This was the episode of the episode. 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 I'm not sure what you're doing. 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 I'm not sure what
አሞር እርስ በርስ እንትን ብንል ደስ ይለኛል። ያኔ በቁጥር ራሱ ትንሽ Watch over, watch over, watch over.